ሰላም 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 ሰማ ሙሐመድ ሰላም ብያለሁ። ሱልቲ ሰላም ብያለሁ። አሜን ሰላም ብያለሁ። ቱ ሰላም ብያለሁ። ክብ ሰላም ብያለሁ። አህመድ መዝገር ባኪ ከድጃ ዌልካም። ማርታ እንዴት ነሽ? አይሻ እንዴት ነው? ሰላም ነው? የሰላሌዋ ሰላም ነው? ቴንክ ዩ ሶ ማች። አቤሎ አዲስ፣ አቤሎ ሙሐመድ፣ ዛቢር ሙሐመድ፣ ላሂም ሞ ኦሮሞ፣ ሰላም ሰላም። አከበከም ጆሌ ኦሮሞ፣ ቴንክ ዩ ሶ ማች። ይሰማል እያላችሁ ይሄን ዛሬ ውይይት የምናደርገው ከአቶ ጋስ ጋር ነው። እንግዲህ በጣም የምታውቁት የተወደደ ኢትዮጵያዊ ነው። ታንክ ዩ ኮክ። ሸሪፍ ሰላም ብያለሁ። ስለ ወዳጆቻችሁ ሼር፣ ታግ፣ ላይክ እያደረጋችሁ በአፋር ዙሪያም በኢትዮጵያ ዙሪያም የምናነሳውን ሀሳብ ለብዙዎች እንድዳረስ ወደ የግሩፖች ሼር አድርጎ ሀያት ነጋ መሀል ሜዳ እንግዲህ የማንም ነው ብያለሁ። ስለዚህ ዛሬ ስለ አፋር አካባቢ የአፋር ክልል ወንድሞቻችን ያሉበትን ሁኔታ በደንብ እንሰማለን፣ እናዳምጣለን ማለት ነው። ኢትዮጵያውያን ነን አይደለ? የመሀል ሜዳ አንዱ ራዕይ ሁሉንም ብሔር ማካተት፣ ሁሉንም ቋንቋ ማካተት፣ እኩልነታችንን በተግባር ማሳየት ነው። በተግባር አብዲ ኦሮሞ፣ አንተን ሳልጠራ ማንን ጠራሁ? አርፍደ ገብተ ነው። በጋ አህመድ ወንድም ሰላም ነው ወይ? ሪያውን 80 ምናምን መማር አለብኝ። ነጋ ሁሉንም ሰላም ለማለት ጋስ ገብተ ከሆነ አሳውቀኝ። ጋስ ምልክት ሰጠኝ። ይሰማል አይደለ? ፈዮ አገበከም አፕል ማን እንዴት ነህ? ሰላም ነው ወይ? ጤና አስጥልን። አህመድ ገመደ ሃይ ሄይ ናዝር ዌልካም። ሼር እያደረጋችሁ ባቢሎ የባቢሌ ልጅ ነህ? የባቢሌ ወደ አዋሽ አካባቢ ያለ ባቢሌ ሙሐመድ ተው፣ ነገር አትፈልግ። ባይሆን ሼር ጎዲና ፋዮ ኢንሻአላ ማሻአላ። ዱዓ ማድረግ ዱዓ በደንብ ዱዓ ማድረግ ነው የሚያስፈልገው። ዱዓ ነው። ነጉማ አከምጅታ ፍርቱ ጆሌ ኦሮሞ አከምጅታ ነጋራ ገኒ ሰላም አላልኩም እስካሁን። አርፍዶ ገብቶ መውቀስ ያለ ነው። እብራሂም እንዴት ነው? ዩቱብ ላይ የምትከታተሉ እንግዲህ በጣም ይቅርታ፣ የፌስቡክ ብቻ ነው እየጠራው ያለሁት። አብዲ ጅርታ አዲስ ኢትዮጵያ እንዴት ነው? ጅራ ሰላም ነው ወይ? ይሰማ አከበከም ሳኒ ሼር ጎዲና ነው። እኔ እንግዲህ ሲባል ሰምቼ ነው። ታንክ ዩ ታንክ ዩ። ሰላም ሰላም ሰይክ አፋር። ስለ አፋር መስማት ጓጉታችኋል አይደለ? አይ ነው። እስቲ ስለ አፋር ወደ የሚያውቅ አለ? አፋር ስለ አፋር ሰላም ሰላም። መቤት እንዴት ነሽ? ጸልዬ ገባሁ አር ዛሬ እንግዲህ ዱዓ አድርጌ ገባሁ። ሰላም ሰላም። ጤና አስጥልን። ሼር ጎድ ሐዋርያ እስቲ አንዳንድ ሰይጣኖች ምናምን እዚህ ካሉ እስቲ በካልቸው በምናምን ሐዋርያ ኤልዳና በካልቸው በምናምን እስቲ አንዳንድ ጂኒ ምናምን ከገባ
በእንትና አካልቸው በአካልቸው በማን ነው ልጅ ኢያሱ ፈያን ካ ኦራሽቱም አበሮስ ወንድምቱም አድዮም እንክደቴ መለስ አለም ፕሬዝዳንት ቾ ላይ ከም ወጮ ሐመጨሳይ ሐሞር ላይ ማን ነው ኢታያ ጅራ አይሻ ጅራ ጅራ አከም ጅርታ ነጋራ ፈያራ እንደዚህ ቺልቺን ከተናገርኩ አይበቃ ገኒ አንደኛ ገብተሽ ነበር እንዴ ሸርጎዲ አብዲ ሸርጎዲ ሸርጎዲና እንዴት ነው ይለያያል እንዴ ቢራ እንኳን ሰላም ገቡ መሃል ሜዳ ዌልከም መሃል ሜዳ የሁላችሁም ሜዳ ነው ሰብሰብ ማለት ነው ነጃ ቴንክ ዩ ሶ ማች ወደ ገደለው ግባ ጋስ ገብተ ከሆነ ምልክት ስጠኝ ጋስ ድምጽ ይሰማችኋል አብዲ ቴንክ ዩ ሶ ማች ቴንክ ዩ ቴንክ ዩ ቴንክ ዩ ጋስ ገብተ ከሆነ አንዳንድ ምልክት ስጠኝ ከድ ስድብ የለም ስድብ ስድብ እንጅሩ ስድብ እንጅሩ አህመድ አይ ላቭ ዩ ቱ ጤና ቴንክ ዩ ሶ ማች ይሄ ትልቅ ኤልዳነ በጨዋታ ይወጣል ብለሽ ነው ይሄን በጨዋታ አይደለም guys thank you so much guys ye gabba no okay guys na di yaderakku no share yaragachu tagin like yaragachu le wadajochachu be ust meliktim bihon iyerus melkam melk inkwan be salam gabbash welcome biyallo sani sania thank you so much mizra jabduha men ndon alakim hey hey ልጅ ያሱ ያ እንግዲህ መበርታት ነው ቦታው ማያዙ ሳይሆን መበርታት ነው ለውጥ ማምጣት ነው የሚፈልገው ለውጥ ማምጣት ያ እኔም በትንሹ ደስ ይለኛል ጋዝ ስልክህን አዞረው አይ ቲንክ አድያረኩ ያልተቀበለው ቀድም ማውራት ነበርብን ይሄን ስልክህን ወደ ጎን አዞረውና ሮቴሽን አላዋርክ ስልክህን ሮቴት ሮቴሽን ላይ አርገው ጋዝ የሰማ ከሆነ ስልክህን ወደ ጎን አድርግ እስቲ አንዳንድ ስጠኝ ሮቴሽን አለው አርገው በስልክ ከሆነ የምትገባው ማለት ነው እስቲ አንዳንድ ስጠኝ አንዳንድ ስጠኝ ቴንክ ዩ በጣም ብዙ ያመለጠኝ ነው የምትጽፉት ነገር እንደገና ኦኬ ጋዝ ላላከለ ጋዝ ወጥተ ግባ እንደና እንትን በጋዝ ወጥተ ግባም ደሞ እንብ ያለ ሃይ ቤቲ ኦሮሚያ አከመከም ጋሽ ጋዝ ወጥተ እንደገና ግባ አይ ቲንክ እንትኑን አለው አላረክም ወይ ሮቴት አላረክም መሰለኝ እየፈቀደልኝ አይደለም ኢየሩሳሌም ቴንክ ዩ ሶ ማች እንኳን ደህና ገባሽ ካሚድ ዌልካም ዌልካም ሀዲያ ረነሰንስ ምን አረኩ አዲዮማ በትክክል ስነ ስርዓት እንዴት ነው የሚፈልገው እንዴ ምን ነው ገና ሳይጀምር ቡትሪክ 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 የሚለው ምንድነው በስነ ስርዓት ነው አዲዮማ የተረጋጋ ነው መሆን ያለበት እንጂ ተናካሽ ውሻ መሆን የለበትም አዲያን የሚመጥን እንቅስቃሴ እንጂ ከሁሉም ጋር የሚባላ መሆን የለበትም ምን አመርጫ አይደለም ስለሚፈጥን አላይም የደረስኩትን ነው ማየው አብዲ ታንክ ዩ ሶ ማች አዲዮማ ሌላውን የማይገፋ መሆን አለበት ማንኛውም በህርተኝነት ሌላውን የማይገፋ መሆን አለበት ጋዝ ምልክት ስጠኝ ጋዝ ምልክት ስጠኝ እና ስለ ሀዲዮማም ትንሽ እናወራለን ዛሬ ከጋዝ ጋር ስለ ሀዲዮማና ስለ አፋሮማም ትንሽ እናወራለን ማለት ነው ይሳቅ አም ኦኬ እንደምታይን ነው አለው ፊሊፕሶኝ አንተስ እንዴት ነህ ጋዝን እያየው አይደለም ጋዝ
አልፊ ጀመል ጋዝ ኦኬ እንደዛም ከሆነ ወንድማችን ገብቷል ድምጽ ያስተጋባል ትንሽ በጣም ታወቀ የአፋር ክልል መተማጋቸው እንደምነው ብዙ ጊዜ በሰምታችሁ ዛሬ ስለ አፋር ክልል ስለ ኢትዮጵያ ትንሽ እናወጋለን ይሰማል ድምጽ? እስክገባ ሼር ታርጌት ላይ ያረጋግጡ ፖችም ምን አ አሚያ ያስተጋባል እስኪ መጣ ነው ሄድፎን ሲጠቀም ይተዋል ያ ዮብ ያ ሄድፎን ስካበራ ይስተካከላል አሁን ተስተካከላል አድማጮቻችን ሄድፎን መጥቷል ፋይናሊ አሁንስ ሰውን ፐርፌክት ነው በጣም ፐርፌክት ነው አሁን እሺ እንኳን በሰላም መጣ እንዴት ነህ እንኳን ደህና ቆያችሁን ሰላም ናችሁ ወይ ሁሉ ሰላም ነው ሁሉ ሰላም ነው ወደ መሃል ሜዳ ውይይት እንኳን በሰላም መጣህ ዘጋጣሚ እንኳን ሰላም ቆያችሁን ለተመልካቾች ብዙ እንግዳ ባትሆንም በብዙ ሚዲያ ሁላችንም እናውቃለን በኢሳት በተደጋጋሚ በሌላ ሚዲያ ስለሚያቁ ለማያቁ ለመጀመሪያ ጊዜ ለሚያዩ ስትራሴን ብታስተዋውቅና በዛ ብንጀምር ኦኬ በጣም አመሰግናለሁ እንግዲህ ስሜ ያው ጋዓስ አህመድ ባላለው የአፋር ሂውማን ራይትስ ኦርጋናይዜሽን ፕሬዝዳንት ነኝ ያው በቤልጅየም ብራሰልስ ነዋሪ ነኝ ከተቋቋመ ረዘም ያለ ጊዜ አስቆጥሯል አይደል 2006 መሰለኝ ተቋቋመ አዎ 2006 ነው እና በጣም ደግሞ የሚገርም ስራ ሰራ ነው ምናቀውና አሁንሳ ምን ላይ ናቸው ያላችሁት በጣም አመሰግናለሁ እንግዲህ የአፋር ሂውማን ራይትስ ኦርጋናይዜሽን ከተቋቋመ ጊዜ ጀምሮ 2006 ያው የአፋርን ህዝብ ሮሮ ችግሮች ብዙ በተለይ በወያኔ ቲፒኤልኤፍ ሲሰራበት የነበረውን ደባዎች በማጋለጥ ብቻ ሳይሆን ከተለያዩ ኢትዮጵያውያኖች ጋር በመሆንም በዚህ በአውሮፓን ፓርላመንት ውስጥ ሄሪንግ ያዘጋጅንበት ጊዜ አለ ብዙ ሰላማዊ ሰልፎች በኢትዮጵያውያኖች ላይ ሲደርስ የነበረውን በደል በጋራ ሆነን ስናወግዙበት የነበረ ጊዜ አለ ከዛ በኋላ እንግዲህ አገራችን ላይ በመጣው ለውጥ ምክንያት ወደ አገር ቤት ገብተን ነበር የመጀመሪያው እንግዲህ ላስት ይር ኦገስት ላይ እንደዚህ በዚህ ወር አካባቢ ነው የገባ ነው ከገባን በኋላ ግን የመጣው ለውጥ አዲስ አበባ ላይ ብቻ ነው የነበረው አፋር ላይ ለውጥ አልመጣም ነበር እዛም ህዝባችን ጋር እንዳንገናኝ ከፍተኛ እንከን አዳራሽ በመከልከል በተለያዩ ነገሮች እንከን ፈጸሙብን ከዛ በኋላ ተመልሰን ወደ ቤልጅየም ከመጣን በኋላ ትግሉን አፋፍመን በመጨረሻም በተለይ ከቲፒኤልኤፍ ጋር አፊሊትድ የነበሩ ግሩፖች ተነስተው ትንሽም ቢሆን እንዳው በትንሹም ለውጥ
ያለበት ሁኔታ ነው ያለው። አገራችንም ገብተን የተለያዩ ወረዳዎች እና ገጠራማ አካባቢዎች በመሄድ ህዝባችን ጋር ያለበትን ችግር አወያይተን ጥሩ የሆነ እንቅስቃሴ አድርገናል። ወደፊትም አሁንም በመቀጠል እዛው በመግባት የተለያዩ ነገሮችን ለመስራት ነው እንግዲህ እቅድ ያለን። መልካም ስኬት እንደምታመዘግቡም ተስፋ አድርጋለሁ። እኔም በግሌ ወደ ዋናው ውይይታችን ከመግባታችን በፊት የኢትዮጵያን የአሁኑ ፖለቲካ እንዴት ነው የምትገመግመው? ለውጡ በተለይ ከለውጥ በፊት ብዙ ስለተወራ ለውጡ ከመጣ በኋላ ያለበትን ሁኔታ በአንተ እይታ እንዴት ነው የምትገመግመው? ለውጡ እንግዲህ ከሞላ ጎደል ብዙ ፈሪ የያዘ ያለበት ሁኔታ ነው የሚታየኝ። ነገር ግን ለውጡ ሁሉ ነገር አልጋ ባልጋ ነው ማለት የሚቻልበት ሁኔታ አይደለም። እንግዲህ አንዳንድ ሰዎች ሁሉንም ነገር ወደ አንድ ሰው ወደ አብይ ዶክተር አብይ የማድረግ ሁኔታ አለ። ነገር ግን ሁሉም ራሱን በዛ ሰው ቦታ ላይ ቢያደርግና እንደዚህ አይነት ችግሮች ቢመጣበት እንዴት ነው ሊፈታ የሚችለው? ምክንያቱም ዶክተር አብይ አህመድ በአንድ አመት ውስጥ ያመጣውን ለውጥ 27 አመት ሙሉ የተተከሉ መርዞችና ችግሮች ተከማችቶ የመጡ እንጂ እሱ ከመጣ በኋላ የመጡ ችግሮች አይደሉም። ግን የኢትዮጵያ ሕዝብ የሚሆን አንዳንድ ግለሰቦች ይሄን ነገር ሊገነዘቡት የሚገባበት ሁኔታ ነው ያለው። ምክንያቱም 27 አመት ሙሉ እንድንለያይ እንድንናቆር፣ እንዲሁም ደግሞ በአንድ እዝ ስር አድርጎ ለስሙ አሁን ዛሬ ፌዴራሊዝም ሌላም ሌላም እኛ ቀንቃኞች ነን ብለው ቢሉም ብዙ ነገሮች ቀርተዋል። ያንን ነገር ሳናይንቀርና በትንሹ ነገር እንደገና ተስፋ ወደ መቁረጥ የመሄድ ሁኔታ ነው የምናየው። ምክንያቱም በአሁን ሰዓት አትሊስት በሰው ቤት ላይ ኮዳ ተንጠልጥሎ ቶርቸር ማድረግ፣ እንዲሁም ደግሞ በራስ ምድር ላይ እኛን የመሰሉ ሰዎች እንኳን አይደለም እኛ ቤተሰቦቻችን ኢትዮጵያ ውስጥ እንዳይገቡ የተከለከሉበት ሁኔታ እናስታውሳለን። ስለዚህ ለውጥ ችግር የለም ማለት አይደለም። ለውጡ እኔ በአንድ አመት ውስጥ ማድረግ ከሚገባው በላይ እየሰራ ነው የሚል እምነት ነው ያለኝ። ግን ያ ማለት ከነ ችግሮቹ ነው እንትን የሚሆነው። ችግሮቹ ደግሞ በአንድ ሌሊት በአንድ ቀን የሚፈቱ ችግሮች አይደሉም። የኢትዮጵያ ችግሮች ብዙ ችግሮች አሉ። ግን ያን ችግር ለመፍታት ማንም ሰው መልአክ አይደለም። በአንድ ቀን የሚፈታ እኔ ችግር አለ ብዬ አላምንም። ስለዚህ ጥሩ ሁኔታዎች እያሳየ ያለበት ሁኔታ ነው ያለው የሚል እምነት ነው ያለኝ። ለውጡ በሀገር ደረጃ እንደዚህ ካየነው በክልሎች ደረጃስ እንዴት ነው? አሁን በዛውም የእንትኑንም የአፋሩንም ልታነሳ ክልሎች ጋር እኩል የሆነ የለውጥ ነገር አላይም። በበኩሌ አንዳንድ ክልሎች በለውጡ ፍጹም ሲለወጡ አያለው፣ አንዳንድ ክልሎች ተቸንካ የሆነው ሲቀሩ አያለው፣ አንዳንድ ክልሎች መሀል ላይ አሉ። ያንተስ እይታ በክልሎች ላይ የሚታየው እንዴት ነው? ክልሉንም ክልልህንም ጭምር በዚህ መልኩ እንድትገልጽ። ትልቁ ነገር እሱ ነው። እንግዲህ እኛም ስንጮህለት የነበረው ነገር ምንድን ነው? ልክ የዛሬ ዓመት አገር ቤት ስንገባ በሁለት ምናልባት በአማራ ክልልና በኦሮሚያ ክልል ውስጥ ጥሩ ለውጥ አለው የሚባልበት ሁኔታ ነበር የሚታየው። በተለይ በተለይ ደግሞ እነዚህ ኋላ ቀር ተብለው የሚታወቁ ክልሎች ቤኒሻንጉል፣ ጋምቤላ፣ ሱማሌ፣ ሀረሪ እነዚህ ቦታዎች ለውጡ በሚፈለገው አቅጣጫ ሲሄድ አልነበረም። ለዛም ነበር ሚስተር ኦባንግ ጋር ሆነን መግለጫ በጋራ ሰጥተናል። ቤኒሻንጉል፣ አፋር፣ ጋምቤላ ለምንድነው የዚህ ለውጥ ተጠቃሚ ያልሆኑበት የቻሉበት ምክንያት የሚል እዚው አዲስ አበባ ላይ ጊዮን ሆቴል የፕሬስ ኮንፈረንስ ጠርተን ለማሳየት ሞክረናል። ከዛ በኋላ ግን ትንሽም ቢሆን ጭላንጭል የመጣበት ሁኔታ ነው ያለው። በእርግጥ እንዳልከው ሁሉም ክልሎች እኩል ለውጥ የማይታይባቸው ሁኔታ ነው ያለው። የኛ ወደ እኛ ክልል ስንመጣ ኦልሞስት የነበረው ለውጥ እኔ ምናልባት እንደው ከመቶ 10% እንኳን ብዬ ላስቀምጠው አልችልም። ምክንያቱም የመጀመሪያ ነገር የምንቃወመውም ነገር የነበረ ነገር አለ። የወረዱ አካላቶች ሁለተኛ ተተኪያቸውን መርጠው የሄዱበት ሁኔታና አሁንም ደግሞ ሪፎርም በየወረዳው የሚደረጉ ሪፎርሞች በተለይ ህዝብን ከህዝብ የሚያጋጭና ቤተሰባዊ ቡድንተኝነት የሚስተዋልበት ለውጥ በክልል ላይ ነው ያለው። አሁንም ራሱ ኢቭን ገዢው ፓርቲ የሚባለው የክልሉ አብዴፓ የግሩፒዝምና እንደዚሁም የጎሰኝነት ሁኔታ ይታይበታል። ያንን ስናይ ከሌላ አካባቢ ካለው ለውጥ ባነሰ መልኩ አፋር ላይ ችግር አለ። ያ ችግር ደግሞ በማዕከላዊ መንግስቱም ትኩረት ያልተሰጠበት ሁኔታ አለ። ግን ያን ስንል ይገባናል። ምክንያቱም 110 ሚሊየን የሚያስተዳድር አንድ መንግስት
እንኳን አይደለም ይሄን 110 ሚሊዮን ቀርቶ አንድ ቤተሰብ ቤት ውስጥ ረባሽ የሆነ ልጅ ለመቆጣጠር በጣም የሚከብድበት ሁኔታ ነው ያለው። ለማስተካከል ጊዜ ይወስድብሃል፣ ምክር ያስፈልጋል፣ ቅጣት ያስፈልጋል፣ ሌላ ሌላም ነገር ባለበት ሁኔታ ያም ቢሆን ግን ትኩረት ተሰጥቶት በኋላ ምክንያቱም ኢትዮጵያ ውስጥ እድገትም ከመጣ ለውጡም ከመጣ እኩል መራመድ ካልቻልን ማነቆ ሆኖ አንዱ አንዱን በመጎተት ዓመት ሙሉ በተለያየ የተማሩ መሆናቸው አንድ ለውጥ ነው። ከዛ በፊት የነበሩት የቲፒኤልኤፍ ታጋይ የነበሩና መጻፍም ማንበብም የማይችሉ ቤታች ውስጥ ሀሁ ያስተማሯቸውን ነበሩ 24 እና 25 ዓመት ሙሉ ሲመሩን የነበሩት። ከዛ አንጻር ስታይ እንደው ትንሽ ጭላንጭላለ የምትልበት ሁኔታ ነው የሚታየው። ትንሽ የተለየ ነገር ያየሁት በለውጥ ምክንያት አመራር ሲቀየር በሌሎች ክልሎች ለውጥ በተነጻጻሪ ከፍ ያለ ለውጥ እናያለን። ምንድን ነው በተለየ ሁኔታ እናንተ ክልል ላይ በለውጡ ምክንያት የተቀየረው አመራር ራሱ እንዲተካ የቻለበት ምን የተለየ ነገር ነው ያለው? ወይ ከድሮ ስርዓት ጋር ያለው የተለየ ቅርርብ አለ ከሌሎቹ ክልሎች በተለየ? በጣም አለ። እንግዲህ እኛ በፊትም በዚህ ትግል ስንታገልበት በነበረበት ሰዓት ለቲፒኤልኤፍ የጓሮ አትክልት ነበረ የአፋር ክልል የሚል ድምዳሜ ላይ የደረስንበት ሁኔታ አለ። ያን ስንል ደግሞ ዝም ብለን ለጥላቻ ለቲፒኤልኤፍ ያለን ጥላቻ ሳይሆን በመረጃ የተደገፉ ብዙ ነገሮችን ማቅረብ እንችላለን። ለምሳሌ የአፋር አንጡራ ሀብቶች እነ ጨውን ብንመለከት የአፍዴራ ጨው አለ፣ የሐመድ ዒላ አሞሌ ጨው አለ። እነዚህም በጠቅላላ በኢንቨስትመንት ስም የትግራይ ቲፒኤልኤፍ ኢንቨስተሮች የተቆጣጠሩበት ሁኔታ ነው የነበረው። የክልሉን ፕሬዚዳንት አቶ እስማኤልንም አቶ ስዩም አወልንም እነዚህ ሁለቱ አንደኛ ለቲፒኤልኤፍ በአፋርነታቸው ሳይሆን ለቲፒኤልኤፍ የታገሉ ናቸው። በኋላ ግን ኢትዮጵያን የመቆጣጠር አባዜ እንትን ሲላቸው እነዚህ ሰዎች አህዴድ ወይም አፋር ህዝባዊ ዴሞክራሲያዊ ድርጅት ተብለው አዴ የሚባል በአፋርኛ ስም ተሰጥቷቸው የተቋቋሙ ናቸው። ተለጣፊ የቲፒኤልኤፍ ተለጣፊ ድርጅቶች ናቸው። እና በአብዛኛውን ስልጣን ከነዚህ እነሱ ጋር ሲታገሉ ከነበሩት አካላቶች እጅ እንዳይወጣ የሚያደርግበት ሁኔታ ስትራቴጂ ነበር በክልሉ ላይ ሲነደፍ የነበረው። ሌላውም ደግሞ ኢቭን የስራ ቋንቋ አፋረኛ እንዳይሆን ለስንት ጊዜ ያክል እንትን ሲባል የነበረበት ሁኔታ አሁንም በእርግጥ አፋረኛ ሙሉ በሙሉ የስራ ቋንቋ አይደለም። አማርኛና አፋረኛን በድብልቅ ነው የሚሰራው። ነገር ግን ያ ሲደረግበት የነበረው ምክንያት ምንድን ነው? ሁለተኛ ክልል አላችሁ ተብለው ከመቀሌና ከትግራይ የተመረቁ ሰዎችን ወደኛ አካባቢ በመላክ በቀጥታ ቅጥር የመፈጸም ሁሉ እንትን ሲፈጽሙበት የነበረው አካል ነው። ያም ብቻ አይደለም ደግሞ የሚገርም ነገር አካውንት የራሱ አካውንት ክልሉ አልነበረውም። ቲፒኤልኤፍ አካውንት ይገባለታል፣ ከዛ እየተቀነሰ ነው የሚሰጠው። መጨረሻ ፈሰስ ተብሎም ለእነሱ የሚገባበት ሁኔታ የነበረ መሆኑን በመጨረሻ ዶክተር አብይ ከመጡ በኋላ ያንንም ለማወቅ ተችሏል። እኛ ከዛም በፊት እናውቀዋለን። በጋራ ልማት ስም 6 ወር በግምገማ እያያዝና ክልሉ 6 ወር ያልሰራበትን በጀት ፈሰስ እየተደረገ የት እንደሚሄድ በግልጽ ስንቃወሙ የነበረው ጉዳይ ነው። ከዛ አንጻር ከፍተኛ የሆነ ቅርርብ አለ። ቅርርብ ብቻ ሳይሆን በሪሞት ኮንትሮል ከትግራይ ቲፒኤልኤፍ ሲያንቀሳቅሰው የነበረ ድርጅትም ጭምር መሆኑ ነው ለየት የሚያደርገው። አፋርን ከአዲስ አበባ ነው ከትግራይ ነው የሚያንቀሳቅሰው? ማለት ከትግራይ ነው። ምክንያቱም እኛ 3 መንግስት አለ ነው የምንለው። አንደኛ ማዕከላዊ መንግስቱ አዲስ አበባ ላይ የተቀመጠ ነው። ሁለተኛ ከመቀሌ ያለው ነው። ሶስተኛ አፋር ላይ ያለው ነው የምንለው። ና የአዲስ አበባ ያለው እንትን በማዕከላዊ ደረጃ ያሉትን ነበር እንትን የሚለው ነገር ግን ቀጥታ፣ ምክንያቱም ያን ምልህ ዝም ብሎ እንደው ከመሬት ተነስቼ እነሱን ለመኮንን ካለኝ ፍላጎት አይደለም። የነበረው ምንድን ነው የመጀመሪያ ነገር እስማኤልን ለማንሳት ሲሞከር፣ በኋላ የጠቅላይ ሚኒስትሩ የኃይለማርያም ደሳለኝ አማካሪ የነበሩት ጸጋዬ በርሄ በግልጽ ፊት ለፊት መጥተው እስማኤልን ማንሳት የለባችሁም ብለው እንትን እንዳሉ። የሁለተኛው ደግሞ ማናቸው አሁን ፕሬዚዳንትነቱን የለቀቁት ከዚህ ከዶክተር ደብረጽዮን በፊት የነበሩት ፕሬዚዳንት በግልጽ ቀጥታ መጥተው
ይሄ ሰውዬ መነሳት እንደለባቸውና ስዩም መደረግ እንዳለበት ብለው መግለጫ ትእዛዝ የሰጡበት ሁኔታ። ስለዚህ መቀሌ ላይ ነበር ይሄኛ ትእዛዙ እንትን የሚለን ከማዕከላዊ መንግስት፣ ይሄ በጀቱ ምናምኑ ካልሆነ በስተቀር ሌላው ነገር እንትን የለም። ከዛ በፊት የሽግግር መንግስት እንደውም በጣም የሚገርም ነገር ዘራአይ የሚባል የክልል የዚህ የፌዴራል ጉዳዮች ኃላፊ ነበር። የዘራአይ ክልሎች ነበር የሚባለው። ዘራአይ የሚባል አንድ ባለስልጣን ነበር በሽግግሩ ጊዜ የዘራአይ ክልሎች ተብለን ነበረ የምንጠራው። እና ከዛ አንጻር ለየት ያለ እንትን ነበራቸው በእኛ ላይ። ምክንያቱም አንደኛ እዛ እነሱ ጋር የሚያዋስኑን ዞኖች ናቸው የነበሩት። አንድ ዞን አለ ዞን ሁለት የሚል እነዚህ ዳሎልን ጨምረ አፍዴራ፣ እንደገና በራህሌ ኮልነባ የሚባሉ አዋሳኝ በተለይ ለመቀሌ የዛ ዞን ዋና ከተማ በዓላ ይባላል። እነሱ ሸኸት ብለው የዚህ ሪክሌም የማድረግ ነገር አለ። እሱም ቦታውን የእኛ ነው የማለት ነገር አለ። ያ የአፋር ክልል የዞኑ ዋና ከተማ ነው እና 45 ኪሎ ሜትር ነው ከመቀሌ ላይ ያለው። በራህሌ 120 ኪሎ ሜትር ነው። ኮልነባ በጣም በአጭር 60 ምናምን ኪሎ ሜትር ነው። እንደዚህ የጠረፍ ከመሆኑ አንጻር በቀላሉ ይሄን አካባቢ ለመቆጣጠርና እዛ ቦታ ላይ ያለውን አንጡራ ሀብት እንደፈለጉ ኢቨን አሁን ፖታሽ ምናልባት አይተው ከሆነ የካናዳ አንድ አላና ፖታሽ የሚባል ገብቶ ዳሎል ላይ የፖታሽ ክምችት ያለበትን ሲል ዘጠኙም ስራ አስኪያጆች የቲፒኤልኤፍ ከትግራይ የተመለመሉ ስራ አስኪያጆች ነበሩ። ዛሬ የተማሩ አፋሮች አሉ፣ ጂኦሎጂስቶች አሉ፣ የተለያዩ በሙያ ደረጃ ያሉ አሉ። ግን ቀጥታ በእነሱ እንትን ይባል ነበር። እንግዲህ የአፋር አንጡራ ሀብት ሙሉ በሙሉ ለእነሱ ሲያገለግልበት የነበረው ሁኔታ ነው የነበረው። ትንሽ ለየት ያለብኝ ከመቀሌ መሆኑ ነው። ማለት አቻ ስልጣን ያለው ምናልባት የመደጋገፍ ለምሳሌ ደቡብ ክልል ከጋምቤላ ክልል የመደጋገፍ ትስስር አለ። የሆነ የመንግስትም አቅጣጫ ነበር በአንድ ወቅት አስታውሳለሁ። እንደዚህ የመደጋገፍ ነገር ነው እንጂ አንድ ክልል ፕሬዚደንት ሌላን የክልል ፕሬዚደንት የመቆጣጠር ነገር የመሾም የመሻር ነገር እሱ ትንሽ አልገባኝም። እሱ የሚያገባህ ነገር ምን አለ መሰለ፣ እነዚህ አራት ሰዎች ለምሳሌ ስዩም አወል፣ ኢስማኤል አሊ ሲሩ፣ አሊ አብደላ፣ መሐመድ ከድር ወይም መሐመድ አንበጣ የሚባሉ እነሱ ጋር በቲፒኤልኤፍ ስም ሲታገሉ የነበሩ አካላቶች ነበሩ። እና እንደውም አንዴ የሆነውን ነገር ላስታውስ ብፈልግ እንግዲህ ገብሩ አስራት መጀመሪያ የመቀሌ ማለት የትግራይ አስተዳደር በነበረበት ሰዓት ይሄ ኢስማኤል አሊ ሲሩ ያልተማሩ ናቸው። አራቱም አምስቱም ያልተማሩ ናቸው፣ መሀይሞች ናቸው። ኢቭን ፊደል የመቁጠር እንትን የላቸውም። ምናልባት ስዩም አወል የብሔር ብሔረሰቦች ቀን የተከበረ ጊዜ ወረቀት ለማንበብ ያደረገውን ዩቱብ ላይ ገብተ ማየት ይቻላል። ብዙ ነገር ማለት ትችላለ። ምናልባት ኢስማኤል 20 ምናምን ዓመት ትንሽም እየሞካከረ ነበር ማንበብና። እነዚህ ሰዎች ለእነሱ የታገሉ ስለሆነ የእነሱ ስር የእነሱን ትእዛዝ የሚቀበሉ አካላቶች ነበሩና ገብሩ አስራት በነበረበት ሰዓት አቶ እስማኤል አሊ ሲሩ የመጀመሪያ ፕሬዚዳንት ሆኖ ሄዶ ከጎኑ ሲቀመጥ እኔማ ከጎኑ አልቀመጥም፣ ምክንያቱም የእኔ አዛዥ ነበረ እዛ ትግል ውስጥ እያለንና ብሎ ዝቅ ብሎ ከታች እዛ ታችኛው ወንበር ላይ ሄዶ ተቀመጠ እስክ ማለት እና ይሄ አእምሯቸውን የተቆጣጠሩና ይሄ አይነት ሁኔታ ነው የነበረው። ሌላ እንኳን አይደለም የትግራይ ባለስልጣኖች ትግረኛ የሚናገር አካል መጥቶ ማስፈራራት የሚችልበት ክልል ነበር። በጣም የሚገርምህ ነገር ትልቁ እኔ እንዳው እንትን የምለው ነገር እሱ ነበር። እኔና አንድ ሰው ብዙ አፋር ወጣቶች ጽፈውታል በዚህ ላይ። አንድ ጊዜ አንድ የትግራይ ሰው ተከራይቶ የሚገርምህ ኮብራ ተከራይቶ መጣ እዛ ቦታ ላይ እንትን ብሎ አሁን ሰመራ ላይ ያሉ ቦታዎች በጠቅላላ በነሱ ነው ሴንተር የተባሉት። ሰመራ ስትቆረቆር የነበሩት ቦታዎች ሁሉ በነሱ ነው የተወሰደው። ቦታዎቹን ብታይ ሆቴል የተሰራው በነሱ ነው። ኤቭሪቲንግ ሰመራ ላይ ጥሩ ጥሩ ቦታ የሚባሉት በነሱ ነው የተያዘው። እና እኔ አፋሩ የጠየቅኩትን ቦታ ላይ ያ ምንም ያልነበረው ሰውዬ ኮብራ ተከራይቶ መጥቶ ትግረኛ ስለተናገረ ብቻ 10,000 ካሬ ሜትር ሰጥተውት የንግድ ቦታ ብሎ መጨረሻ ላይ በዛ ብዙ ነገር ማለት ይችላለሁ። በዛ ስም ከውጭ ከቀረጥ ነፃ የሚወጡ ብረቶች ምናምን በመያዝ ብቻ ሚሊዮነር የሆኑበት ሁኔታ አለ። አብዓላ ላይ ምናልባት ፋና ሬዲዮ ቴሌቪዥን ዘግቦታል። 55 ስታር ሆቴሎችን ለመገንባት ቦታ ወስደው በነሱ ስም ያስገቧቸው ከቀረጥ ነፃ የሆኑ ብረታ ብረቶችን ብታይ እንግዲህ የሚገርም ነው። ስለዚህ እንኳን አይደለም ከመቀሌ ባለስልጣኖቹ ቀርቶ ትግረኛ ስለተናገርክ ብቻ አፋር ላይ የፈለግከውን ማድረግ የምትችልበት
ሂደቶችም ጭምር ነበሩ ነው የምንለው። ከማረጃ ጋር ነው ደግሞ፣ ያንንም ዝም ብሎ ከጥላቻ ተነስተን አይደለም። ያ ይሄ አንዳንድ አሁን ምንድነው ቦታው ላይ የተቀመጡ ሰዎችስ ድክመት አይደለም ወይ? ለምሳሌ ትግረኛ ስለተናገረ ብቻ የፈለገውን የሚያደርግበት ስርዓት እኔ ትግሬም ላይሆን ይችላል፣ ተጋሩ ላይሆን ይችላል። ይሄ ሰው እዛ ቦታ የተቀመጡ ህግና ደንብ የማይከተሉ በራሳቸው የማይተማመኑ ስለሆኑም ብቻ ሊሆን አይችልም ወይ? እሱ ሊሆን አይችልም። ምክንያቱም በቀጥታ ብዙ ነገሮችን ልጠቅስልህ እችላለሁኝ። እኛ ክልል ላይ ለምሳሌ ዩኒቨርሲቲ ላይ እንዲቀጠር የተፈለገ አንድ ወጣትን ከአንድ ኮሎኔል አዛዥ መጥቶ ትእዛዝ የመስጠት ሁኔታ ሲለውን፣ አንድ ወጣት እኔ አልቀጥርም፣ አንተ እኮ አገር መከላከያ ሰራዊት ድንባር የመጠበቅ እንትን እንጂ ያለህ መተህን እኔ ማዘዝ መብት የለህም ሲል ቀጥታ ከፕሬዚዳንቱ ትእዛዝ የተሰጠበት ሁኔታና ያ ሰውየ ከስራ የተባረረበት ሁኔታ አስታውሳለሁ። ያም ብቻ አይደለም፣ አንድ ጋዜጠኛ ቡሬ ግንባር ላይ ሄዶ ውሃ ስሑላ የምትባል ከተማ አለች፣ በጣም ትንሽ ከተማ አለች። ከቡሬ ለኤልዳዓር በቦቲ እየተወሰደ ነው ውሃ የሚከፋፈለው። ና አንድ ኮሎኔል እዛ ሲሄድ አለው ህዝቡን፣ ይሄውና 3 ወር ሙሉ ውሃ አግኝተን አናቅም። ክልሉ 300,000 ብር ይመድባል ለቦቲዎቹ። ያችን ውሃ የሚቆጣጠሩት መከላከያዎች ናቸው፣ ምክንያቱም ቡሬ ግንባር ስለነበር እነሱ ናቸው። ግን ውሃው እኮ የክልሉ ነው። ግን ለነሱ 300,000 ብር ተመድቦ ለነሱ ይሰጣቸዋል። ለመከላከያው የሚበሉት የመከላከያ አዛዦች ነበሩ በዛን ሰዓት። እና ከዛ የወሰዱትን ውሃ ለህዝብ ሳያከፋፍሉ የሆነች አንድ ትግሬ ሴትዮ እሷ ቤት ሄደው ማታ መጠጥ የሚጠጡባት ምናምን ቦታ ላይ ለእሷ ቢርካ ውስጥ እንትን ይሏታል፣ ቢርካ የውሃ ማጠራቀሚያ ነው ቢርካ የሚባለው። ና እዛ ውስጥ ያደርጉላትና እሷ ትሸጠዋለች መልሳ። እና ጋዜጠኛው ሄዶ ህዝቡን ስጠይቅ እንደዚህ ሲለኝ፣ ቀጥታ እኔ ኮሎኔሉ ጋር ሂጅ ስጠይቅ በአንድ ስልክ ትእዛዝ ከዛ አካባቢ ለቅቄ እንደወጣ ተደረግኩኝ አለኝ። አሁንም ኢቨን የአፋር ቴሌቪዥን ጋዜጠኛ ነው ያ ሰው። በዛን ሰዓት በሚስጥር ነበር ያን ነገር አሳልፎ የሚሰጠኝና ምን አገባህና ልጠይቅ ሄድክ ነው የተባለው። እንግዲህ ይህን ያህል መብትህንም ልጠይቅ ብትሞክር እነሱ ኮንትሮል እንደፈለጉ ሊያሽከረክሯቸው የሚችሉትን አመራሮች ነው እዛ ቦታ ላይ ያስቀመጡትና የሰውየው ደክመት አይደለም። ምክንያቱም ብዙ ነገር ላነሳልህ ይችላል። ለምሳሌ ኢስማኤል አሊ ሲሩን በአንድ ጊዜ አይ ይሄ ሊመራን አይችልም፣ የአፋርን ህዝብ ሊመራን አይችልም ብሎ ምክር ቤቱ የአፋር ክልል ምክር ቤት ሙሉ በሙሉ አመፀ። ሲያምፅ ምንድን ነበር የተደረገው? ቢተው በላይና አብርሃም አንጁስ የሚባሉ ከማዕከላዊ መንግስት ተልከው መጥተው ግምገማ አደረጉ። አይስዒታ ላይ አልቻሉም። አይስዒታ ነበር ያን ዋና ከተማው፣ ሰመራ አልነበረም። እና እኔ እዛ አገር ቤት ነበርኩኝ በዛን ሰዓት። እና ሳይችሉ ሲቀሩ ምንድን ነው ያደረጓቸው? ወደ አዲስ አበባ ነው ይዟቸው የሄዱት። ይዘዋቸው ሄዱ። አዲስ አበባም ውስጥ ወጣቱም ሽማግሌውም የምክር ቤት አባላቱም ሰበሰቡ። አንፈልግም ይህን ሰውዬ፣ እኛን ሊመረን አይችልም የሚል አቋም ይዘውባቸው ሲሄዱ ተፈሮ አልዋ ነበር ግምገማውን ሲያደርግ የነበረውና ምንድን ነው ያላቸው? ኢህአዴግ ካሁን በኋላ በጀቱን አይሰጣችሁም፣ ምን አይላችሁም፣ ኢስማኤል ጋር ከጎን ካልቆማችሁ ምንም ነገር ለአፋር ክልል አያደርግም፣ በእናንተ ላይ እርምጃ እንወስዳለን። በዚህ ሰዓት ፍርሃት ፈጠረባቸውና ምክትል ፕሬዚዳንቱ ዑስማን ዒሳ የሚባሉትን እንዲባረሩ፣ ሌላም እንደዛ እነሱ ሲቃወሙ የነበሩ አካላቶች እንዲባረሩ ተደረገ። ሁለተኛም ደግሞ እንደዚሁ ይህን ሰውዬ አንፈልግም ብለው ተቃውሞ ያስነሱ አካላቶች በእነ አባይ ጸሐዬ ምክንያት እሱን አስቀርተው ሌሎችን ምክትል ፕሬዚዳንቱ ሐመዱ ዓሊ የሚባል አሁን ነብሱን ይማረው በህይወት የለም፣ ጸሐፊ መሐመድ ላሌ የሚባሉት ከስልጣን የተባረሩበት ሁኔታ ነው ያለው እና ይሄ አይነት ነገር ቀጥተኛ የሆነ ማንን እዛ ቦታ ላይ ማስቀመጥ እንደለባቸው እነሱ የሚወስኑበት ሁኔታ የነበረ ነው እና ኢቭን ተግባራዊ ለማድረግ ይሄ ፌዴራል ሲስተም አለ ብለህ ድረትህን ነፍተህ ለማድረግ ብትሞክር የሚደርስብህን እንትን ስለምታቅ ከስራ መባረር፣ መፈናቀል፣ መታሰር ስለነበረ ያን ጭምር እንጂ የእነሱ ድክመት ነው የሚል የተወሰነ 5% 10% ድክመታቸውን ብዬ ላስቀምጠው ችለው ይሆናል። ነገር ግን ኦልሞስት የማይቻልበት ደረጃ ነው የነበረው በዛ ወቅት። ይሄን ጥያቄ ያነሳሁት አንደኛው ወደ ሀገር ቤት በተመለሳችሁ ጊዜ ያኔ ከሚዲያ እንደተከታተልኩት አዲስ አበባ ቆይታችኋል 2 ወር አካባቢ መሰለኝ። ወደ አፋር ክልል ገብታችሁ ሁሉን ቦታ አልጎበኛቸው አላያችሁ፣ የተወሰነ ቦታ ላይ ነው የቆያችሁት። ከዛ በኋላ ፕሮግራም ሁሉ ሰርዛችሁ እንደተመለሳችሁ ከሚዲያ ሰምቻለሁ። አሁን ያም ጭምር የቲፒኤልኤፍ ነው ወይ ልባል ይችላል ወይ ነው እኔ ስር የሰደደ እዛ ጋም የእምነት ጉዳይ የለም ወይ ማለት አብዮታዊ ዲሞክራሲን የማመን የቀድሞ ስርዓትን የማመን ነገር ስር የሰደደ ካልሆነ
በምን ምክንያት ነው እናንተን በጣም ድጋፍ እንዳለ አቃለ ወጣት ድጋፍ እንድትመጡ በጣም ይፈልግ ነበር ሁሉ ቦታ እንድት ኢቨን ትንሽ ተዛዝ ብትሰጡ ምንም ማረግ የምትችሉበት አቅም ነበራችሁ ሶ በዛ ሰዓት እንኳን ለመለወጥ ፍላጎት ያለ ማሳየት በቲፒኤልኤፍ ብቻ ለማላከክ ይቻላል ወይ ነው 90% እኔ ለነሱ በነሱ ነው ማላከው ምክንያቱም የነሱ ይሄ አፋር ክልል ማለት ቀድም የመጀመሪያ የተናገርኩት ነገር አለ የጓራ አትክልታቸው ነበር ኢንቨስትመንት ሙሉ በሙሉ በነሱ ቁጥጥር ስር ነው ያለው እንዳልኩ ሆቴሎች ሰመራ ላይ ያሉት በነሱ ቁጥጥር ስር ነው ያለው ይሄ ብዙ ካፒታል ያዘ ክልል ነው ለነሱ ኢቭን እንደራሳቸው አንጡራhat ታርገው ሲወስዱት የነበረው ክልል ነው ይነሳል ብለው ያልገመቱት ነገር ይሄ ለውጥ ባይመጣ ኖሮ የፈለጉትን ማረግና እንዳውም ከዛ በላይ ሙሉ በሙሉ ተቆጣጥሮ የፈለጉትን የሚያደርጉበት ቦታ ነበርና እስከመጨረሻው የደም ጠብታ ድረስ ይሄን ቦታ አሳልፎ ለአለመስጠት ሞክረዋል ልክ እንደ አብዲ ኢሌን አድርገውት እንደነበሩት አይነት አካሄድ ሁሉ ሞክረዋል እና እኔ በዛ ቦታ ላይ ቢተው በላይ ከማዕከላዊ መንግስቱ ስልጣን ተለቆ ነበር ግን መጥቶ እዛ ድረስ እንትን ነገር ይሄ በፊት የነበረውን ነገር ለማስተካከል የሞከረበት ሁኔታ ሁሉ ነበር እና ለዛ ነው 90%ቱን የቲፒኤልኤፍ ችግር ነው የነበረው ምክንያቱም እነሱ ምንድነው ሌላ ይቀርና ምን ይሉ ነበር መሰለ ሁለተኛ ኢህአዴግ ምክር ቤት ለማድረግ ስትሲሉ በዛን ሰዓት አብይ ይነሳል ብለው ፕሮፓጋንዳ ይነፉላቸው ነበርና እነሱ ላይ ስታክ የማረግ ነበር እንደገና ተመልሰው አንሰራርተው ኢትዮጵያን እንደገና ይቆጣጠሩታል የሚል እምነት ነው የነበራቸው መጨረሻ ላይ እነሱ ተስፋ የቆረጡት ቲፒኤልኤፍ ተቅልሎ ወደ መቀሌ ከገባ በኋላ ነው ከዛ በፊት ግን ልክ እንደ አብዲ ኢሌ ያልነበሩ ተስፋዎች ሲሰጧቸው ስለነበር ምክንያቱም እኛ ስንሄድ የመጀመሪያ የተደረገው ነገር ምን መሰለ መሄድ ነበርብን እንደተለያዩ ክልሎች ክልላችን ሄደን ለክልሉ መንግስት ያስረክበና እንደዛ ነበር የሚደረገው ሁለት ወር ሙሉ ሆቴል ውስጥ ነው የተቀመጥነው ያን ስንቀመጥ ማዕከላዊ መንግስቱን አናገረናል ስናናገር እያንዳንዱ ነገርኛም ውስጥ ብዙ መረጃዎች አሉን ደጋፊዎችም ስላሉን ለኛ ኢቭን የግድያ ሙከራም ሊያረጉ እንደሚችሉም ጭምር ነበር ኃይል እንትን ሲባል የነበረው ሲሰራ የነበረው ስራ እና ያንን እንደሚያረጉም ደግሞ እኛም ኢንፎርሜሽን ስለደረሰን እኛ ማዕከላዊ መንግስቱን ስናናገር አይ ቆይ እናንተ የምታቁቱን ኢንፎርሜሽን እኛ እናቃለን ነው የተባል ነው መኪና ስጧቸው ተባሉ መኪና ላለመስጠት ቆይሽ ነገ ከነገ ወዳ ማለት ጀመሩ እንደገና እዛ ደግሞ ሲመጡ አይ ያለውን ሁኔታ የሴኩሪቲ ጉዳይ ቆይ ምናምን ማለት ጀመሩ እኛ ስንገባ የሁለት መኪና ሙሉ የፌደራል ፖሊስ አጅቦን ነው የገባ ነው ሰመራ ላይ መጀመሪያ ከአዋሽ ጀምረን ህዝቡ እንዳይቀበለን ማስፈራራት ተፈጽሞበታል ስር የተፈጸመባቸው ሰዎች አሉ መኪና ያላቸው እኛን ከመተሃራ ጀምሮ የኦሮሚያ ክልል ብዙ ጊዜ ብያለሁኝም እና የመተሃራ የፈንታሌ ወረዳ አዛዦች እኛን አጅበው እስከ አዋሽ ድረስ በራሳቸው ፖሊስ በራሳቸው መኪናዎች አጅበውን እስከ አዋሽ ሲመጡ ድንጋጤ የተፈጠረው ያኔ ነው አዋሽ እንዳትቀበለው የተባሉ ግለሰቦች ግልብጥ ብለው ወጡ ፊት ለፊትም ለኛ የነገሩ ምንድነው ይሄው እናንተ እንዳንቀበል እዚያ አዳራሽ ተከልክለናል አዋሽ ላይ ግን ድንኳን እንኳን ሊጥሉ የነበሩበት ቦታ ላይ እንዳይጣል አድርገው ከልክለዋቸው ሆቴል ውስጥ ነው ያናገርናቸው የመጀመሪያ ሰዎችን እኛም በግልጽና ይሄንን ታግለን መጨረሻ የሚፈልገውን መስዋዕትን ለመክፈል ከእናንተ ጎን ሆነን ዝግጁ ነን ብለን በግልጽ ቆራጥ የሆነ አቋም አሳየን ከዛ በኋላ ላይ ደግሞ ወረር የሚባለው ቦታ ላይ ስንሄድ እንደዛ ገዋኒ ላይ ስንሄድ እንደውም ህዝቡ ግመል በራሱ ጊዜ ገዝቶ በስጦታ መልክ አበረከተልን ሰውን ሳስፈራሩት የነበሩት እኔ እንደውም አንድ የሆነ ትንሽ ከተማ ላይ ሄጄ እንባይን መቆጣጠር ማልችልበት ደረጃ ተፈጠረ ምክንያቱም እንደ ነበር አሮጊቶቹ ህፃናቶቹ እርዳታ እህል ይሰጣቸዋል ምንድነው ያሏቸው እነዚህ ሰዎች ከተቀበላችሁ እርዳታ እህሉን አንሰጥም እንግዲህ እርዳታ እህል ተለምኖ የሚመጣን እህል ዩኖ ለፖለቲካ ፍጆታ ሲያውሉት ያሳዝናልና እኛ እህሉን የፈለጉትን ቢያስቀሩ ይሻልናል እናንተን አንቀበልም ብለን ከምንል ብለው ያን ነገር እዛ ቦታ ላይ ሲነግሩኝ መቆጣጠር አልቻልኩም ምክንያቱም ረሃብን ተቋቁመው ይሄንን የሚደርስባቸውን ኢንቲሚዴሽን ተቋቁመው አይ እናንተን እንቀበላለን ብሎ ይሄን ያህል ፍቅር ሲያሳይ አንተ ምንድነው ከዚህ በላይ መስዋዕትነት መክፈል አለብኝ የሚለውን ደረጃ መያዝ እንዳለብህ ያሳያልና የነበረው ነገር ኢቭን እስካሁን ድረስ ያ ነገር አሁን መለወጥ አልቻለም ማዕከላዊ መንግስቱ ይሄ ቲፒኤልኤፍ አናነቆ ስለነበር የፈለገ ነገር ማረግ የሚችለው ሌላው ነው ብሎ ነው የሚያስቡት የህዝብ አይደለም ስለዚህ ህዝቡ ላይ አሁንም የነበረው ኮረፕሽን እንዳለ ነው ጎሰኝነቱም እንዳለ ነው
ቡድንተኝነት እንዳለ ነው። ምናልባት የተለዋወጡት የሰዎቹ ነገሮች ናቸው ክልሉ ላይ እና ግን ከሌላዎቹ ለየት የሚያደርገን ሁለተኛ ስንሄድ አሁን ያለው ፕሬዚዳንት ነው የነበረው። አዳራሽ አልከለከለንም፣ ህዝቡ ጋር እንድንገናኝ ፈቅዶልናል። ነገር ግን የሚሰሩ ስራዎችን ስታይ ኦልሞስት አንድ ናቸው ማለት የሚቻልበት ደረጃ ነው ያለው። አሁንስ ያለው ትስስር እንዴት ነው? አሁን ቲፒኤልኤፍ ተሰብስቦ በአንድ ክልል ላይ ነው ያለው። የሚወራው ረዘም ያለ እጆች አሉት፣ በተላላኪዎችን በመቅጠር ይጠቀማል ነው። ከሌላው ክልል በተለየ አሁን የተለየ ተጽዕኖ አለ ወይ? ፕላስ ደግሞ ሰሞኑ ስብሰባ ላይ ኢቨን በመንግስት ስልጣን ውስጥ ያሉት ተሰብስበው ከሽማግሌዎቹ ጋር ሲጨፍሩ አይቻለሁ። እንትንም ሀሳብም ሲሰጡና ምንድን ነው ያለው? አሁን ላይ ያለው ሁኔታ ምንድን ነው የሚመስለው? ሪሊ አሁን አዲስ ለውጥ ከመጣ በኋላ በድጋሚ በአካል ሄዳችኋል? ሰው አነጋግራችኋል? ችግሮች አሉ ነው? ምንድን ችግሮች ናቸው ያሉት? ለምንድን ነው ችግሮቹ ያሉት? ለምንድን ነው ያልተቀየረው? ለምሳሌ እንደ ሶማሌ ክልል አዲሱ ኃይል ለምንድን ነው ወደ ህዝብ ያልተጠጋው? ከለውጡ ጋር በጣም ኮምፒተብል ያሉ ነው። ምንድን ነው ችግሩ? ችግሩ የመጓተት ነገር አለ። አሁንም እነዛ ከስልጣን የተነሱ አካላቶች አሁን ያየኸው የበቀደም ነው ቲፒኤልኤፍ መቀሌ ላይ ከጠራቸው ውስጥ አቶ አሊ አብደላ የሚባለው ሰውዬ በፊትም ከእነሱ ጋር ታግሎ የነበሩት ውስጥ አንዱ ነው እና አንዱ ብቻ መሆንም ብቻ ሳይሆን የአብዴፓ ፓርቲ የጽህፈት ቤት ኃላፊ የነበረ በተለያዩ እርከኖች ውስጥ የዛ አካባቢ ዞን አስተዳደር የነበረ በጣም በሚሊዮን የሚቆጠር ብር ያካበተ ሰዎች ናቸው እና እነዚህ የቲፒኤልኤፍ ተለጣፊዎቹ አሁንም ኢንዳይሬክትሊ እየሰሩበት ያለበት ሁኔታ ነው ያለው። ለዛም የአፋር ክልል አንድም ሰው ላይ እርምጃ አልተወሰደም። በኮረፕሽን ብዙ ነገር ተብለዋል። መንግስት ምናልባት ሰምተው ከሆነ አላውቅም፣ አብይ ከመጣ በኋላ ራሳቸውን ወስዶ እዛ እንትን ካለ በኋላ አንደኛ የበሰበሰ እንትን ነው፣ የፓርቲው አመራሮች የበሰበሱ ናቸው፣ ፌልድ ያደረገ ስቴት ነው ተብሎ በግልጽ በኢህአዴግ እንትኖች ባሉበት ተገምግሞ እንትን ያለ ነው። እኔ ብዙ ጊዜ ብየው አለሁኝ ምንድን ነው ግመልን የሰረቀው ሌባ አብረህ አፈላላጊ ካደረግከው ግመሉ አይገኝም የሚባል የአፋር ተረት አለ። አሁንም እነዚህ ሰዎች ብቻቸውን አፋር መምራት አልቻሉም ብለን እንላለን። ነገር ግን በማዕከላዊ መንግስት ሁሉ ቦታ ላይ የሚነሳበት እሳት ይመስለኛል። ምክንያቱም ትኩረት በጣም አሁን አንጻራዊ የሆነ ሰላም አለ ልንል እንችላለን። አፋር ላይ በተለይ ይሄ ዚህ የማፈናቀል ነገሮች የሉም። ምክንያቱም አንደኛ የአፋር ህብረተሰብ በጣም በባህሉም ጥሩ የሆነ እንትን ያለው ህብረተሰብ ነው። ከዛ አንጻር ይሄ በብሔር ምክንያት በማንነቱ ምክንያት ከአፋር ክልል አንድም ግለሰብ ያልተፈናቀለበት ክልል ቢኖር አፋር ክልል ነው። ያ አንጻራዊ ሁኔታ አትሊስት ባነካካው ይሻላል የሚል ከማዕከላዊ መንግስቱ ያለ ነገር ያለ ይመስለኛል። የኔ ግምቴ ነው እዚህ ቦታ ላይ የማስቀምጠው። ምክንያቱም አትሊስት ሌላዎቹ ቦታ ላይ ይሄ የመፈናቀሉ የመራኮቱ የምናምኑ ነገር እንታናለ ቢሆንም አሁን ችግሩ በአፋርና በአመራሩ መካከል ያለ ችግር ካልሆነ በስተቀር እነዚህ የብሔሮች ምናምን ጥያቄ በጣም ምንም ኦልሞስት የለም ማለት ትችላለህ። እና ከዛ አንጻር ባነካካው ይሻላል የተባለ ይመስለኛል። ሁለተኛም ደግሞ አሁን ያለው አመራር ከነሱ ጋር የነበረ ነው። እነዚህ ሰዎች ላይ ለምንድን ነው እርምጃ ያልተወሰደው? ለምሳሌ ይህንን ለውጥ ለመቃወም በግልጽ ተነሱ። ትናንትና ወዲያ አሁን አሊ አብደላ ምል ሰውዬ በወያኔ ቴሌቪዥን ቀርቦ አብይ ከመጣ በኋላ የሞተውን ህዝብ እንደዚህ ነው ብሎ በግልጽ አብይን አታክ የሚያደርጉ ነገሮችን ሲናገር የነበረ ነው። ከትናንት ወዲያም ሄዶ ፌዴራሊዝምን አስጠብቆ የኖረው የቆየው ቲፒኤልኤፍ ነው፣ ቲፒኤልኤፍ ሊታገዝ ይገባዋል ብሎ በግልጽ የሚናገርበት እነዚህ ሰዎች ላይ ለምንድን ነው እርምጃ ያልተወሰደው? ሶማሌ ክልል ላይ ብዙዎቹ ላይ እርምጃ ተወስደዋል። የሚቀሰቅሱ አካላቶች አሉ። እነዚህ ሰዎች ላይ ደግሞ በኮረፕሽን ብዙ መረጃ አለ፣ ሌላም አለ። ግን ምናልባት እነዚህ የነበሩ አመራሮች አሁን ያሉ አመራሮች ከነበሩት ጋር የነበሩ ስለሆነ የሚተዋወቁት ነገር አለ ይመስለኛል። እኔ የራሴ ግምት ነው የማስቀምጥ። እነዚሁ ላይ እርምጃ ብንወስድ ያ ነገር ተያይዞ እኛም ጋር ሊመጣ ይችላል የሚል ሆኖ እና ከክልል ከክልል አይነት አካሄድ የሚሄዱበት ሁኔታ ነው አሁን እኔ ያለው ብዬ የማስበው እና በዛ ምክንያት እርምጃ ያልተወሰደበት ከመሆኑ አንጻር ሄደው መቀሌ ላይ ሲሄዱ ልክ እንደ ደብረ ጽዮን አዲስ አበባ ሲመጣ ይደምራል፣ መቀሌ ላይ ሲሄድ ይቀነሳል። ያ አይነት ጨዋታ ነው። እነሱም ሰመራ ላይ ሲመጡ ይደምራሉ፣ መቀሌ ላይ ሲሄዱ ቲፒኤልኤፍ የሚለውን ነገር ያደርጋሉ። እና በአንድ በኩልም ደግሞ ምናልባት ማዕከላዊ መንግስቱም ይሁን ኦር የክልሉ መንግስት እነዚህ ሰዎች ብነካካቸው ኔትወርክ ስላላቸው
አካባቢው ሊረብሹ ይችላል የሚል ፍራቻም ሊሆን ይችላል። ግን በፍራቻ የሚሄድ ነገር የለም። እርምጃ መወሰድ የሚያስፈልግበት ቦታ ላይ እርምጃ መወሰድ መቻል አለብህ። ደግሞ የተወሰኑት ላይ እርምጃ ወስደህ ማሳየት ካልቻልክ ደግሞ በሌሎቹ የመናቅ ሁኔታ ሊመጣ ይችላል። ክልሉ ላይ ነው የሚለው እና ሁልጊዜ ይህን ጥሪ እናቀርባለን። በእርግጥ በኮረፕሽን ብዙ ነገር እንዳላቸው እነሱ ደሞዛቸው ምን ያህል እንደነበር ሁላችንም እናውቃለን። በሚሊየን የሚቆጠር አዲስ አበባና ደሴ ላይ 10 ሚሊየን 7 ሚሊየን እያወጡ የገዙትን ቤት እያንዳንዱ ያውቃል። መኪና የገዙትን ያውቃል። ብዙ ብዙ ነገር ያውቃል መንግስቱ። ይሄ ብቻ በቂ ነው ለነሱ እነሱን በቁጥጥር ስር ለመዋል በእነሱ ላይ እርምጃ ለመውሰድ። ነገር ግን የክልሉ መንግስት በምን እንደሆነ በማይታወቅበት ሁኔታ በእነዚህ ሰዎች ላይ እስካሁን የተወሰደ እርምጃ የለም። እንዳውም ጎሳን ጎሳ በማጋጨት ለማጋጨት የሚያደርጉት ሩጫም አለ። ምክንያቱም ክልሉ ራሱን አልቻለም ብሎ ለማሳየት የሚያደርጉት ጥረት አለ። ይሄንንም ራሱ ለመግታት አትሊስት የተወሰነ እርምጃዎች መውሰድ ነበረበት። እስካሁን ግን ክልሉ እያደረገ አይደለም። እንግዲህ ወደፊት እናየዋለን ያለውን ሁኔታ። አሁን ለገባችሁ አሁን እየተወያየን ያለ ነው ከአቶ ጋስ ነው። አቶ ጋስ የአፋር የመብት ድርጅት ሊቀመንበር ሆኖ እያገለገለ ያለ ነው። እኔ አሁን ሌላኛው ወደ ኢትዮጵያ ፖለቲካ ሲመጣ ብዙ እውቀት የለንም። አሁን እኔ ስለ አፋር ብዙ ማውቀው ነገር የለም። አሁን የብሔር ብሔረሰቦች ግጭት ለመቀስቀስ ይሞክራሉ ስትል እኔ ከአፋር ውስጥ ሌላ ብሔር ስለመኖሩ ምናልባት በስራ ምክንያት ወደዛ ሄዶ ከምኖር ውጭ ሌላ አፋር ውስጥ የጎሳ ልዩነት አለ ወይ? ቋንቋ ውስጥ አማርኛ እና አፋርኛ የሆነበት ምክንያት ለምንድን ነው? ለምሳሌ ደቡብ ውስጥ አማርኛ ነው የስራ ቋንቋችን፣ ሁሉም በየዞኑ የዞኑን ቋንቋ ይጠቀማል። አማርኛ የሆነበት ምክንያት ብዙ ስለሆንን ነው። አፋር ውስጥ ከአንድ ብሔር አፋር ሌላ ብሔር አለ ወይ? ስለዚህ ውስጥ እንደ አንድ ስለማያውቅ ሰው ክልሉን በብሔር ተዋጽኦ አንጻር በቋንቋ አንጻር እስቲ አሳየን። የለም፣ በእንትን ደረጃ ካየኸው የለም። አንድ ብቻ ብሔር ነው ያለው። አንድ ልዩ ወረዳ የአርጎባ ልዩ ወረዳ የሚባል የራሳቸው ወረዳ ያላቸው ነገር ግን ወደ አፋር ስር ተጠቃለው የሚኖሩ ብሔረሰቦች አሉ። ከዛ ውጭ ያሉት ግን ከሌላ አካባቢ በስራ የሚሆን በተለያዩ የአካባቢ ተወላጆች ናቸው ያሉት። አማራም አለ፣ ትግሬ አለ፣ ወላይታ አለ፣ አፋር አለ፣ ሀዲያ አለ፣ ሌላም ሌላም ብሔረሰቦች በስራ ምክንያት መጥተው እዛው አካባቢ የሚኖሩ የአካባቢ ተወላጆች ናቸው ያሉት። ነገር ግን በወቅቱ በነበረው የመጀመሪያ አካባቢውን ጨምረ ሽግሩ ጊዜ ጨምረ ባለው እንትን በአብዛኛውን የቢሮ ሰራተኞች ከተለያየ አካባቢ የመጡ የአማርኛ የሚናገሩ አካላቶች ናቸው። ትግሬው የሚሆኑ አማርኛ ነው የሚያወራው፣ አማራውም አማርኛ ነው የሚያወራው፣ ኦሮሞም እንደዛው። ስለዚህ በቢሮዎች ውስጥ ያሉት የአፋር ተወላጆች በጣም ትንሾች ነው የነበሩት በዛም ወቅት። ምክንያቱም የተማረ ኃይል ብዙ ያልነበረበትም ጊዜ ከመሆኑ አንጻርና በዛ ምክንያት ነው የአማርኛ ስራው በአማርኛ ሲሰራ የነበረበት ሁኔታ ነው የነበረው። እና አፋሩም ደግሞ በአብዛኛውን ገጠር ውስጥም እንኳን ብትል በአማርኛ የመናገር ምክንያቱም የምንማረው በአማርኛ ነው፣ ኤቭሪቲንግስ በአማርኛ ስለሆነ ሁሉም አማርኛ ኦልሞስት የመግባቢያ ቋንቋ ነው። ከዛ አንጻር ካልሆነ በስተቀር በአፋር ክልል ውስጥ የሚገኝ ክሌም የሚያደርግ ወይም ይሄ ወረዳ ዞን ምናምን ብሎ የሚያደርግ እንትን በብሔር ደረጃ የለም። ኦልሞስት 95% አፋር ነው። ያው ነዋሪው ግን እንዳልኩ በስራ ምክንያት የልጅ ልጆቹን ያየ አማራም፣ ኦሮሞም፣ ትግሬም የተለያዩም ብሔረሰቦች አሉ። ምናልባት 3% 2% እያልክ አማራውም ምናምን ብትሄድ እንደዛ አይነት ሁኔታዎች ናቸው ያሉት። በተለይ ከተማዎች ውስጥ በፊትም ደግሞ የጥጥ እርሻ ልማቶች የነበሩትን የመንግስት እርሻ ልማቶች በሰፊው ያለበት አካባቢ እንደ ዱብቲ እንደ ወረር ያሉ አካባቢዎች ብዙ ከተማ ውስጥ የምታገኘው እንትን አማርኛ ተናጋሪ ወይም ደግሞ ሌላም ብሔረሰቦች ወላይታውም፣ ጉራጌውም ሁሉም በአንድ ላይ የሚኖርበት ሁኔታ ነው ያለው። ያ ትንሽ ለየት ስላለብኝ ነው ማለት እንደዛ አይነት ነው ያለው። ምክንያቱ ያኔ የተማሪ ሰው አይል ጥረት ስለነበረ ለቢሮ ስራ ለመጠቀም ነው ያደረጉት ነው ምትለኝ። አንዱ እሱ ነው። ግን በኋላ ደግን ቴፒኤልኤፍ የራሳቸውን ሰዎች እዛ ቦታ ላይ እያመጡ ለማስቀጠርም ጭምር ነው። ምክንያቱም አፋርኛ የስራ ቋንቋ ከሆነ ሌላ አካባቢ መጥቶ ማንም ሊቀጠር አይችልም። ወይ አፋርኛው መማር አለበት ወይም ደግሞ ስራውን ማጣት አለበት። እና ያም ነው ብዙ ጊዜ የአፋር ወጣቶች ሲያነሱት ነበር፣ የአፋርኛ ቋንቋ መበልጸግ አለበት ማደግ አለበት ብለው ብዙ እንትኖችን ሲያነሱ ነበረ። ግን ቲፒኤልኤፍ ራሱ የፈለገውን ነበር ሲያደርግ የነበረው እና ያም አንደኛው በኋላ የመጣው ተጽዕኖ እሱ ነው። የተማረ ሁሉ ኃይል የአፋር ወጣቶችን እንትን ካለ በኋላ ላይ ማድረግ ይቻል ነበረ። ግን ያን ነገር ላለማድረግ
አሁንም እንደዛ ሁለቱንም ቋንቋ ነው የሚጠቀሙት። በህትመት ደረጃም ሁለቱም ቋንቋ አለው በትምህርት? አዎ በሁለቱም ደረጃ ማለት ተተርጉሞ ነው እየተተገበረ ያለው። ለምሳሌ ኖ አማርኛም ይጻፋል አፋርኛም ይጻፋል። አንዳንድ ወረዳዎች ላይ ብቻ አሁን ሙሉ አፋርኛ በቢሮ ስራ ላይ አፋርኛዎቹ እየሆኑበት ያለበት ሁኔታ አለ። ግን ያም ብዙ ሊሄድ አልቻለም፣ ብዙ ማነቆዎች አሉት። አሁን የደረሰኞች ምናምን የሂሳብ ስራ ስሰራ በምንድን ነው የሚሰራ? በአማርኛ ነው የሚሰራ። አዎ በአማርኛ ነው የሚሰራ። በዚህ ስቲል ዶሚነንት የስራ ቋንቋ አማርኛ ነው ማለት ነው? የስራ ቋንቋ ነው። ኦኬ። ይሄ ለየት ያደርጋል ከሌሎቹ አካባቢዎች ማለት ነው። እስ ስለ ሰሞኑ ውይይት አንድ ነገር ብትለይ ደስ ይለኛል። ምን ምን የተለየ ነገር ነው ያለ? አሁን ቪዲዮ ዛሬም ተመልሼ እያየሁ ነበር። የቲፒኤልኤፍ የጠራው ስብሰባ ትንሽ አግራሞትን እየጫረ ነው። አንደኛ በጣም ደስታ አይባቸዋለሁ፣ ፊታቸው ላይ ፈገግታ፣ ጭፈራ የማስመሰል ይሁን የእውነት ምንድን ነው የተለየ ነገር ያለው የሚመስል በአንተ ፖለቲካውን በደንብ እንደሚከታተል ሰው ፕላስ ደግሞ ቲፒኤልኤፍ እና አብዲፓ እንግዲህ በጣም ወዳጅነታቸው እስካሁን ያልተላቀቀ ድርጅት ነው። አንተ ደግሞ እዛ አካባቢ ነው የምትታገለው፣ ከሁላችንም በተለየ ሁኔታ የምታውቀው ነገር የምትከታተለው ነገር ስለሚኖር ምን የተለየ ኢንሲደንት ተፈጥሮ ነው አሁን በዚህ ሰዓት ላይ የማዳን ጥሪ ብለው ተነስተው ተሰብስበው የአቋም መግለጫም ጭምር የሚመስል ነገር ያወጡበት ነገር እንዴት ነው ባንተ እይታ የምታየው? የሚገርመው ነገር ምን አለ መሰለ፣ ከአሁን በፊት እኛ ስንጠይቀው የነበረውን ህገ መንግስቱ ይከበር ዛሬ እነሱ እየጮሁለት ነው ያለው። ምክንያቱም እነሱ ሰው ብልት ላይ ሀይላንድ አንጠልጥለው ሲገርፉ፣ ሲገሉ፣ ሲያስሩ፣ ሲዘርፉ በነበረበት ሰዓት ህገ መንግስቱ ይከበር፣ እኛ ለምሳሌ የሃይማኖት ነጻነት በሙስሊም በኩል ሲጠየቅ፣ የብሔረሰቦች ነጻነት በተለያዩ ብሔሮች ሲጠየቅ፣ ቶርቸሩ ማድረግ የለባችሁም፣ ነጻ ፍርድ ቤት ሊኖረው ይገባል፣ ፍትሐዊ የሆነ የስራ ክፍፍልና የሀብት ክፍፍል ሊኖር ይገባል እያለ ሲጮለት የነበረውን ዛሬ እኛ ሲጮለት የነበረው እነሱ እያሉ ነው። በጣም የሚገርመው ነገር ግን ለየት የሚያደርገው ለእኔ ትናንትና እነሱ ራሳቸው ሲጥሱት የነበረውን ህገ መንግስት ዛሬ እነሱ ይከበር ብለው ማለታቸው እኔ ምንድን ነው ነው ዛሬ እነሱ ላይ ጨለማ ቤት ውስጥ ታስረው ነው ወይ እንደሌላዎቹ በየጊዜ እየተወሰዱ በዘራቸው ምክንያት ተረሽነው ነው ወይ ወይም ደግሞ ለየት ያለ በኢትዮጵያ ህዝብ ላይ ያልሆነ እነሱ ላይ የሆነ ነገር ኖሮ ነው ወይ? ይሄንን ነገር ስታይ በጣም የሚገርም ነው። ሌላ ሁለተኛው ነገር ምንድነው የፌዴራሊዝምን ዋና አቀንቃኝ ራሳቸውን አድርገው የመሳል ነገር ነው። አሁን አቶ አሊ አብደላ ከተናገሩት ውስጥ እንደ ፌዴራሊዝምን ከሚያቀነቅኑ ድርጅቶች ብቸኛ ቲፒኤልኤፍ ነው ብሎ የማስቀመጥ ሁኔታ ነው ያለው። አንደኛ ፌዴራሊዝም እኔ ወደ ኋላ ይመለሳል የሚል እምነት የለኝም። ምክንያቱም ሁሉም የራሱን ብሔር የብሔር የቋንቋ የእንትን ነጻነት ይዞ በኢትዮጵያዊነት በጋራ የሚኖርባት ሀገር ነው ልትገነባ የሚገባው። ያ የሁላችንም እምነት ነው። ቲፒኤልኤፍ ትናንትና ያመጣው ጉዳይ አይደለም። ይሄ ለዚህ ጥያቄ እነ የሀፓ እነ ምናምን ሲጠይቁ የነበሩ በኋላ እንዳው የጊዜ ጉዳይ ሆኖ በእነሱ እጅ ሊሆን የቻለበት ሁኔታ ነው ያለው። እንዳው እኔ እነሱ እያሉ ፌዴራሊዝም ነበር ብዬ ራሴን ጠይቅና መልሶ አልነበረም ነው ለእኔ። አሁንም እነሱ የእነሱ ደጋፊ የሚባሉት የሚያጨበጭበት ምክንያት ምንድን ነው? እንዳልኩ ቅድም ከቲፒኤልኤፎች ከመቀሌ ሆነው የፈለጉትን ፕሬዝዳንት በሚያደርጉበት ክልል፣ የፈለጉትን ደግሞ በአንድ ቀጭን ትዕዛዝ ከስራ የሚያባረሩበት ክልል፣ የፈለጉትን የሚያስሩበትና የሚገሉበት ክልል በነበረበት ሁኔታ ፌዴራሊዝም ነበር ወይ ብዬ ስጠይቅ አልነበረም ለኔ። አንዳንዶቹ ዩኖ እነሱ ያመጡልንና እነሱ ያደረጉልን አድርገው ራሳቸውን ሲክቡ እናንትን ሲሉ በጣም ይገርመኛል ለኔ ምክንያቱም ብዙ በደሎች ናቸው የተፈጸሙት በዚህ በፌዴራል ስም በፌዴራሊዝም ስም። እውነት ይሄ የሚባለው እንኳን አይደለም እኛ ኋላ ቅር ክልል ተብለን ተንቀን አናሳዎች ምናምን ባለው እያሉ ሲሉ ያሉ ቀርቶ ኦሮሚያና አማራ ክልል ውስጥ ፌዴራሊዝም ነበር ወይ? አልነበረም። ምክንያቱም የፈለገ ሰው በደህንነት ገብቶ አንተ ክልል ውስጥ የፈለገውን አድርጎ ገሎ አስሮ እንትን ሲል ማን ነበር ሲናገረው የነበረው? ማንም ልጅ ሲናገረው እኮ አልነበረም። እኔ የሚገርምህ ነገር ብዙ ነገር ሰምቻለሁ። አንድ ከኬንያ አንድ የኦሮሞ እንትን ከዚህ ከጅማ አካባቢ እንትን ብሎ በዚህ በሙስሊምና በክርስቲያን ችግር ምክንያት ብሎ እንደዚህ ተፋጠረ ምናምን ብሎኝ 60 ሰዎችን ረሽነዋቸው ሄደው እኔ እንደ ድንገት ስመጣ ደማቸው እንኳን እንትን ሳይል በቃ እዛው እንትን ብሎ ልክ ኪስ ውስጥ ያገኘሁት እንትን ይሄንን ካገኛችሁ
ለቤተሰቦቹ ደውሉልኝ ብሎ ኪስ ውስጥ ያገኘሁትን ወረቀት ደውዬ እንትን ስላችሁ የት እንደገባ እናቅም ብለው አሉኝ። እኔ ሞተ ብዬ መናገር ፈራሁኝ። ወደ ኬንያ ተሰድጄ የወጣሁበት ምክንያት በዚህ ነው ብሎ ያናገሩኝ ሰዎች አሉ። የሚገርምህ ነገር እና እንዲህ አይነት በነበረበት ስርዓት ዛሬ እነሱ ህገ መንግስቱ ይከበር ብለው የሚጮሁ አካላቶች ምን ስለሆኑ ነው ነው ወይስ እንደነሱ መግደል መጀመር አለበት የአብይ መንግስት? እንደነሱ ማንጠልጠል አለበት ኮዳ? እንደነሱ እያንዳንዱ እየሄደ የፈለጉትን ማድረግ አለበት? እና ይሄንን ስታይ በጣም የሚያሳዝን ሁኔታ ነው ያለው። እና ብቸኛ የፌዴራሊዝም አቀንቃኝ አድርገው ራሳቸውን መቁጠራቸው ብቻ ሳይሆን ይሄም ህገ መንግስት ሲጥሱት የነበረውን የከረሙትን 27 ዓመት ሙሉ የጣሱትን ህገ መንግስት ዛሬ እስኪ ብሎ የሚሰማ አካል ባለበት እንከን ሊኖር ይችላል። እኔ ሙሉ በሙሉ አሁን መብት ተከብሮ ወይም ደግሞ ሁሉ ነገር አልጋ ባልጋ ነው ብዬ አላልኩም። ቅድም አስቀምጬዋለሁኝ፣ ችግሮች አሉ። ግን ከነሱ በተሻለ መልኩ 27 ዓመት ሙሉ ስንደረገው ከነበረው ሰቆቃና ግፍ በተሻለ መልኩ ባለበት ሁኔታ ፌዴራሊዝሙ እንደዚህ ነው ተብሎ የሚጨበጨበት ሁኔታ በጣም እንትን ይላል። ነገር ግን አንድ ነገር መርሳት የሌለብን እነዚህ ሰዎች የእነሱ አገልጋይ የነበሩ ናቸው። አፋር ክልል ላይ የነበሩትም ይሁን የተጠሩ አካላቶችን ታያለህ እና ይሄንን አንደኛ ገንዘቡም አላቸው፣ በገንዘብ የመግዛት አቅም አላቸው ሰዎችን። ሁለተኛ የነበራቸውን ፓወር የዛ ቼይኑ እስካሁን ድረስ ያልተበጠሱ ቼይኖች አሉ። ኢቨን በአብይ በማዕከላዊ መንግስቱ በኩል ብዙ ነገሮች እየፈጠሩ ያለበት ሁኔታ ሁሉንም የሚያውቀው ነው። እና ከዛ አንጻር የነዛ ሰዎች የነሱ ተገዥ የነበሩት የነሱን እንደፈለጉ ሲያደርጉ የነበሩ አካላቶች እዚያ ሄደው ስላጨበጨቡ የኢትዮጵያ ሕዝብ አጨበጨበ። ለምሳሌ እኔ አሊ አብደላ እዛ ሄዶ ስለተናገረ አፋርን ይወክላል ማለት አይደለም። የአፋር ሕዝብ የነበረበትን በደል ያውቀዋል፣ እነሱ ያደረሱበትን በደል ያውቀዋል። እኔ እዚያ አሁን ምን እናንተ ብቻ ልንጨርሰው የምንችለው እንትን አይደለም። ብዙ ያልተነገሩ የአፋር ግፎችን የጅምላ መቃብሮችን ብነግርህ በጣም ከባድ ነው። ስለዚህ እንደዛ ሲያደርጉ የነበሩ አካላቶች እና አቶ አሊ አብደላ አብረው ተባባሪ የነበሩ ናቸው እና ዛሬ ደግሞ ይህችን ስልጣን ተቀማሁ ብሎ አትሊስት እነዚህ ሰዎች አሁንም ያ ፓወር አላቸው ብሎ እንዲያስቡ ቢያደርግ እና ይሄን ነገር ቢያራግብ ለእኔ ምንም አይደንቀኝም። ግን የማዕከላዊ መንግስቱ ትኩረት ሊሰጠው ይገባል። ምክንያቱም እንደ ቀላል እየታየ እነሱ በየቦታው ላይ አትሊስት ሌላ ማድረግ ባይችሉ ነውጥ መፍጠር የሚችሉበት አቅሙ አላቸው። ምክንያቱም በጀቱም አላቸው፣ ገንዘቡም አላቸው። የነበራቸውን ቼን ያውቁታል። 27 ዓመት ያስተዳደሩት እነማን እንደሆኑ ያውቁታል። ያንን ነገር በደንብ ተከታትሎ አትሊስት ትኩረት ሊሰጡ የሚችልበት ሁኔታ ካልሆነ በስተቀር እነዚህ ሰዎች ሌላ ነገር ያመጣሉ የሚል እምነት የለኝም። ቴንክ ሶ ማች ስለግምገማ። ሌላኛው አንድ መጠየቅ የምፈልገው ነገር ዲኮርና የሚባል ምንድነው? የወጣቶች ስብስብ ነው ምንድን ነው? ዲኮሂና ዲኮሪና፣ ይቅርታ በጣም ስለ እሱ ነገር ምን ደረጃ ላይ ነው ያለው? ልክ እንደ ሌሎች እንደ ቄሮ እንደ እጀቶ ነው አይነት ነው? ስለ እሱ ትንሽ ነገርና ወደፊት እንዴት መሆን ያለበት እነዚህ አይነት የወጣት አደረጃጀቶች ምንድን ነው መሆን ያለባቸው ወደፊት? በተለይ አሁን ወደ ዴሞክራሲ የተሻገርን ከሆነ መንግስት መጠንከር ካለበት ሁሉም አካባቢ ከወጣቶቹ ጋር በተያያዘ አንዳንድ መጥፎም ነገሮችን እንሰማለን። ስጋቶች አሉኝ እኔ በሂደት እነዚህ ግራጁዌት አድርጎ መውጣት አለባቸው ብዬ አምናለሁ። አንተ ስለዛ ስለ ድርጅቱ ስለ ወጣቱ ቡድን እና ስለ ጠቅላላው አደረጃጀት ያለህን አመለካከት? እንግዲህ ዲኮሂና ብሎ ማለት ሲፈጸሙ የነበሩ በደሎችን የሚቃወሙ ወጣቶች ማለት ነው። ለበደል እምቢ ያለ ወጣት ማለት ነው። ለበደል የማይበገር ወጣት ማለት ነው። እና እኛ ጋር ለየት የሚያደርገው ነገር በጣም ደስ የሚልህ ነገር ዲኮሂና ባደረገው ትግል ውስጥ አንድም እቃ ተሰብሮ አያውቅም፣ አንድም ንብረት ወድሞ አያውቅም፣ አንድም ሰው ተገሎ አያውቅም። ትልቁ ለየት የሚያደርገው በኢትዮጵያ ደረጃ ከተደረጉ ሰላማዊ የሚባሉ ትግሎች ውስጥ የአፋር ወጣቶች ያደረጉት ትግል በጣም የሚደነቅ ነው ብዬ ባስቀምጠው እኔ ማጋነን አይሆንም። ለእኔ ምናልባት እንደው ከዛ አካባቢ ስለሆንኩ ራስን አደነክ እንዳትለ እንጂ ምክንያቱም ምን መሰለ፣ መንገድ ሲዘጋ እኔ እዛ ነበርኩኝ፣ ሰመራ ላይ ነበርኩኝ። ወጣቱን ሄጄ አናግሬያለሁኝ። በጣም የሚገርምህ ነገር መንገድ ዘግተው ሌሊቱን ሙሉ ራሳቸው ሲጠብቁ ያደሩ፣ ገንዘብ አዋጥተው ለሹፌሮች ውሃ ሲሰጡ ያደሩ እና ስምንት ሰዎች ይዘው አደሩ። ጸጉረ ልውጦች ናቸው ብሎ ምናልባት ከትግራይ የሆኑ ሰዎች ስምንት ሰዎች ራሳቸው ሮንድ እየዞሩ አድረው
ይዘው ፖሊስ ጣቢያ ይዟቸው መጡ። ለምን? መኪና ስር ቁጭ ብለው ሊያፈነዱ ሊሆን ይችላል ጥርጣሬ አድሮባቸው ማለት ነው። ይሄን ያህል እንትን ያለ ነው እና እነሱ ከመደብደባቸው ውጪ ድንጋይ እንኳን ፖሊስ ላይ ሳይወረውሩ እንትን ያገኘበት ልባት ያገኘበት ሙቭመንት ነበር እኛ ጋር የነበረው። በእርግጥ ብዙ ነገሮችን ከእነሱም ጋር ግንኙነት ነበረን፣ አንዳንድ ነገሮችን ስናደርግ ነበር። ግን የሚያስደስትህ ነገር ምንድን ነው? አንድም በብሔሩ ምክንያት ችግር የደረሰበት ያልደረሰበት ክልል በዚህ በተደረገው እንቅስቃሴ ውስጥ ምንም አይነት እንከን ብርጭቆ ሳይሰበር ወደ ለውጥ ደረጃ የመምጣት ደረጃ የደረሰ ሙቭመንት የድኩሒና ሙቭመንት ነው። አሁን በምን አይነት ሁኔታ ላይ ያለ በጣም ችግር ውስጥ ያለ ድርጅት ነው። አሁንም ለመከፋፈል ወጣቶችን የተደረገበት ሁኔታ አለ። በእርግጥ የነበረውን ጥያቄ ከጎሰኝነት ጋር ከአካባቢነት ጋር በማለት ለመከፋፈል የሚያደርጓቸው የመንግስት ባለስልጣኖች የሚያደርጓቸው እንትኖች አሉ። ምናልባት ቀዝቀዝ ብሏል እንትኑ፣ ነገር ግን ያ ማለት ጠፍቷል ማለት አይደለም። እንግዲህ ሌላዎቹ እንዳልከው ይሄ ሙቭመንት ለምንድን ነው የተፈጠረው? ዋናው ትልቁ ነገር ማየት ያለብን ያን ነው። ለእኔ እጀቶም ይሁን ቄሮም ይሁን ፋኖም ይሁን ድኩሒናም ይሁን በአካባቢው የነበረውን ዩኖ ተጽዕኖና ግፍ በመቃወም ነው ይሄንትን ያለው። ይሄ ግፍ ከቆመ ወጣቱ የስራ አጡ ከተቀረፈለት የሚፈለገው ዩኖ ዲሞክራሲና ፍትህ ከተገኘ ተደራጅቶ እኔ ድኩሒና ነኝ እኔ ቄሮ ነኝ እኔ እንትን ነኝ የሚልበት ሁኔታ ሊኖር አይገባም ነው ብለው። ምክንያቱም ዋና መነሻው ያ ከሆነ ነገር ግን ሌላ አንዳንድ አካላቶች ይህንን ሊጠቀሙበት ይህንን ስብስብ ሊጠቀሙበት የፖለቲካና የዚህ የነውጥ ኃይል አድርገውት ሊንቀሳቀሱ የሚችሉ አካል ካለ በእነሱ ላይ እርምጃ መውሰድ ግዴታ ነው የሚሆነው። ምክንያቱም ወጣቱ ሲያነሳው የነበረውን ጥያቄ ከተመለሰለት እንደዚህ አይነት ሙቭመንቶች በራሳቸው ጊዜ ይፈርሳሉ የሚል እምነት ነው ያለኝ። ዋናው ትልቁ ነገር ምንድን ነው? ፍትህ አተናል፣ ዲሞክራሲ አተናል፣ ጭቆና ነበረ ብሎ የተደራጁ አካላቶች ይሄ ነገር ከሌለ ቆሞ የሚጮሁለትም አላማም እኮ የለም። ምክንያቱም ሁሉ ነገር ተሳክቶለታል። ነገር ግን አሁንም የስራ አጥነት አለ። የሚፈልጉት ነገር በተሚፈልገው አቅም ያልተሟላለት ከመሆኑ አንጻር ምናልባት ትንሽ ጉምጉምታዎች ሊኖሩ ይችላሉ። ከበፊቱ ቀንሷል። ለምሳሌ ቄሮም ብትለው እንደ በፊቱ አይደለም፣ ሌላም ሌላም ብትለው ማለት ነው። ምክንያቱም ብዙ ነገሮች ተመልሶለታል። ግን ሁሉ ነገር ተመልሶለታል ማለት የሚቻልበት ሁኔታ አይደለም ያለው። እኔ ግን በሂደት መክሰም አለበት የሚል እንትን ያለው። ምክንያቱም በአንድ አገር ላይ ሁለት ኃይል ሁለት መንግስት ሊኖር አይችልም። አንተ መንግስት ራሱን ተቆጣጥሮ የህዝብን ይኖ ሰላምና ጸጥታ የማስከበር ግዴታም ከመኖሩ አንጻር ይሄንን ወጣት በልማት የማሳተፍ የስራ እድል መፍጠር የሚፈልገውን ጥያቄ ከመለሱለት እኔ የማይከስምበት ሁኔታ ያለ አይመስለኝም ነው የምለው። ያ እኔም እስማማለሁ ከአንተ ሀሳብ ጋር። ምንድነው ስጋቴ አደረጃጀቱን ለኩይ አላማ የሚጠቀሙ ሰዎች በስሙ እኔ ለምሳሌ እጀቶ በሚል ስዳማ አካባቢ የተፈጠረው ነገር እኔ ንጹህ እጀቶች አደርጋለሁ የሚል እምነት ስለሌለኝ ነው። በእጀቶ ስም ግን ምንም ስትራክቸሩ በጣም የማይታወቅ ከመሆኑ አንጻር ኢንፎርማል አደረጃጀት ከመሆኑ አንጻር ማንም ተነስቶ እኔ እጀቶ ነኝ ብሎ ሰው ቢገድል አስቸጋሪ ነው የሚያደርገው እና ለወንጀል ሌላ መሸሸጊያም ይሆናል። ቄሮ በቄሮ ስም የሚሰሩ ወንጀሎች ሊኖሩ ይችላሉ። በፋኖ ስም የሚሰሩ ወንጀሎች ሊኖሩ ይችላል እና አትሊስት የሚሰማ መንግስት ካለ እነዚያ አደረጃጀቶች የተመሰረቱት መንግስት ጆሮ ስላልነበረው ነው፣ ምላሹ ሌላ ስለነበረ ነው እና ዲሞክራሲም ፍትህም የስራ አጥነትም በአንድ ጀንበር ምናልባት ትውልድ የሚሻገር ጥያቄ ከመሆኑ አንጻር እስኪያልቅ ብሎ ከመጠበቅ ወጣቶቹ ራሳቸው ተመካክረው አደረጃጀቱንም ከጀርባ ሆኖ የሚመሩት ሰዎች ተመካክረው በሂደት ከወንጀል ነፃ እንዲሆን ወንጀለኞች የማይደበቁበት እንዲሆን እና እንዲከስም ቢደረግ የምትለውን ነገር እሱ ላይ እንደውም እኔ አንድ ነገር ላነሳል ይችላሉ። ድኩሒና ያኔ መንገድ መዝጋቱ ላይ ሲጠራ ጥሪውን ያደረገው ድኩሒና ነው እና ማታ ላይ መንገዱ እንዲከፈት ፈለግን እና መንግስት ሞከረ፣ ሁሉም አካላቶች ሞከሩና መጨረሻ ላይ እምቢ አሉ። ሁሉም እምቢ አሉና እኔ ድኩሒና ወጣቶችን ጠሯቸውና አላማችን ምንድን ነው?
ይህንን መንገድ የዘጋንበት ዋና ምክንያት ከመንግስት የምንፈልገው አንድ ነገር አለ፣ መንግስት እንዲሰማን ነው። ምክንያቱም ይሄ ኮሪደር የኢትዮጵያ ጉሮሮ ነው እና እንዴት ነው ልትከፍቱ ያልቻላችሁበት ምክንያት ብዬ አወያየኋቸውና ጋስ አሉኝ፣ እኛ አይደለንም ከኛ እጅ ወጥቷል፣ እኛ ጠራ ነው ግን ከኛ እጅ ወጣ አሉ። ይህንን የሚፈልጉ አካላቶች ይሄ መንግስት እነሱ በግልጽ መንግስትን አሳይተው መክፈት ነበር የፈለጉት። ነገር ግን አንዳንድ ለውጡን የማይደግፉ አካላቶች በተደራጀ መልኩ ይሄ መንገድ እንዲከፈት አልፈለጉም። ኢቭን የሚገርመህ ነገር ልክ የሆነ በማህበር የተደራጁ የትግራይ አንድ ማህበሩን ስም ነግሮኝ ነበር፣ አቡነ ጊዮርጊስ ምናምን እንደዚህ አይነት ነገር የተደራጁ ሰዎች ሆን ብለው ወጣቶችን እንዳትከፍቱ እያሉ እንትን እያሉ እንደነበረ አየሁኝ። እና መጨረሻ ጠሯቸው፣ ምንድን ነው ከእናንተ እጅ ወጣው በአፋር የሚባል አለ፣ ጋኔንን ትጠራዋለህ ግን መመለስ አትችልም፣ መጥራት ቀላል ነው ግን ለመመለስ ይከብዳል አይነት የሚባል ነገር አለ። እና አሀ ከእናንተ እጅ ወጣው፣ እሺ ከዛ በኋላ እስከ ሌሊቱ 7 ሰዓት ነው ለማሳመን እኔ የፈጀብኝ። በየወጣቱ ጋር እየሄድኩኝ ማን ነበር እዚህ ቡድን፣ የተወሰኑ ቡድኖች ነገሩኝ፣ እነዚህ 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 ናቸው፣ እነዚህን ካሳመንካቸው እንትን ይላል። ሌሊት ቁጭ ብዬ 7 ሰዓት 8 ሰዓት ላይ ከሌሊቱ ነው ያሳመንኳቸው። ጠዋት ላይ ኦኬ አሉ፣ ችግር የለም ጋር አሳምተ ካልክ እንከፍታለን፣ ግን እንዲህ እንዲህ አይነት ነገር አለ። ኦኬ ኢትዮጵያ ቴሌቪዥን ጠርተን ምን ብለን መጨረሻ ላይ ጠዋት እንዲከፈትበት የሆነበት ሁኔታ አስታውሳለሁ። እንዳልከው ሲጠራ ምናልባት መንግስትን ለማሳሰብ እንደዚህ እንደዚያ ነው። ግን አንዳንድ ኃይሎች እዛ ውስጥ ይገቡና የሚፈለገውን ሜሴጅ ማስተላለፍ ይቀርና ወደ ሁከት የሚሄድበት ሁኔታ አለ። አሁን በኦሮሚያና በአፋር መካከል በዛ ደቡብ የሚባል በወሎ ኦሮሞ በኩል የተፈጸመ ነገር አስታው በቄሮስም መንገድ ላይ እያስቆሙ ወደ አፋር ክልል የሚሄዱ መኪናዎችን እያስቆሙ ይዘርፋሉ። ማን ነው ቄሮንን እኛ አንጡ አይነት ነገር ብሎ የሚሉ አሉ። ግን ይህ የቄሮ ተግባር ነው ወይስ አይደለም? እና እውነትህን ነው ገባ? እንደዚህ አይነት ነገሮች በድርጅቱ ስም ወይም ደግሞ በዛ በሙቭመንት ስም የሆኑና የሌለ ሌላም ይሄን ለውጡን የማይደግፉ አካላቶችም ሊጠቀሙበት የሚችላለ። ዛሬ ፋኖ ያላደረገውን መሀል ላይ ያለ ሁለት ሽፍታ ሲያደርግ ፋኖ አደረገ ብሎ በፋኖ ላይ እንዲሁም በአፋር ድኩሒና ላይ ሌላ ሌላም ሊያደርጉት ስለሚችሉ ይህንን ሁሉ ለመከላከል ይሄ ነገር መጥፋት አለበት። ከሆነ ምናልባት ሲቪክ ማህበር ሆኖ ራሳቸውን ማደራጀት ቢችሉ አንድ ነገር ነው። ለምሳሌ በማህበር ሆኖ ራሳቸውን የሚጠቅም ነገር መስራት፣ መብታቸውን ለማስከበር ጥያቄ ህጋዊ በሆነ መንገድ መጠየቅ፣ እንዲህ እንዲህ አይነት ነገር ቢያደርጉ ለእነሱም ጥሩ የሚሆንበት ሁኔታ፣ መንግስትም ኮንትሮል የሚያደርግበት ሁኔታ ሊኖር ይችላል። ያለበለዚያ ግን እንደዚህ ማንም ማንን እንዳዘዘ በማታውቅበት ሁኔታ በድብቅ ያሉ አመራሮች ባሉበት ሁኔታ ለአስጊ ነው። ደግሞ ይሄ ስጋት መማር መቻል አለብን። ዛሬ እነ የመንን ተመልከት፣ እነ ሲሪያን ተመልከት። እና እንዲህ አይነት ውጥንቅጥ ውስጥ ከገባን ነገ የሰው ሀገር ለማኝ ሊሆን የማንችልበት ሁኔታ ሊፈጠር አይችልም። ምክንያቱም እኔ ብዙ ነኝ፣ እኔ ናሳ ነኝ፣ እኔ እንትን ነኝ ብለህ የምትለው አይደለም። እንደዛ አይነት ነገር ውስጥ ከገባ አንድ ሽፍታ እንኳን አገር ማሸበር የሚችልበት ሁኔታ ነው ያለው። ያንን ከግምት ውስጥ አስገብተን የሁላችንም ኃላፊነት ነው። ምክንያቱም እዛች ሀገር ላይ አንድ እሳት ከተለኮሰች ሁላችንም ልትለበልብ የምትችል እሳት መሆኑን ማወቅ መቻል አለብን። ምክንያቱም ቁጭ ብለህ እስኪ ተመልከት፣ የመኑ ዛሬ የሚፈጸመውን ነገር ተመልከት። አይ በኦፖዚሽን እና በመንግስት መካከል እኮ አይደለም፣ ህዝቡ ነው እየተቀጣ ያለው። በረሃብ እየሞተ ያለው እኮ ህዝቡ ነው። በቦምብ እየተደበደበ ያለው እኮ ህዝቡ ነው። በሁለቱም መሳሪያ እየሞተ ያለው ህዝቡ ነው። ስለዚህ ከዛ መማር መቻል አለመቻል፣ እንደው ከጎረቤታችን እዛው ሱማሌ ለ28 ዓመት ሙሉ እርስ በራሳቸው በየሰፈሩ መታወቂያ የሚጠያየቁበት፣ በየሰፈሩ ቀረጥ የሚወሳሰዱበት፣ በየሰፈሩ የሚገዳደሉበት ሁኔታ አይተን መማር ካልቻልን ከባድ ነው ሊሆን የሚችለው ነው የምለው። አመሰግናለሁ። በጣም እንትን ህዝብና ፓርቲን የመለየት ነገር፣ ለምሳሌ ቲፒኤልኤፍ አለ። ቲፒኤልኤፍ እኔ በቃ በኢትዮጵያ ፖለቲካ ውስጥ በቃ መውጣት ያለበት ነው፣ ማቹር አድርጎ መውጣት ያለበት ነው ብዬ ነው የማምነው። ብዙ ወንጀሎችን የሰራ ፓርቲ ነው። ልክ እንደ ኦዴፓም እንደ ኢህደድም መቀየር የሚችል ከሆነ በሌላ ተቀይሮ በሌላ ተቀይሮ ካልሆነ መወገድ ያለበት ነው። ቲፒኤልኤፍ ሌላ፣ ህዝብ ደግሞ ሌላ። ለምሳሌ የአፋር ህዝብና የትግራይ ህዝብ ለሺህ ዘመናት የኖሩ ህዝቦች ናቸው። ቲፒኤልኤፍ ከመምጣቱ በፊት ደግሞ ለሚቀጥሉት ለሺህ ዓመታት የሚኖሩ ናቸው። ምንድን ነው መደረግ ያለበት? በተለይ የፖለቲካ ኃይልን የፖለቲካ ኃይል በመጣ ቁጥር ህዝቡን ከመለያየት በህዝቡ መሀል ድንበር ወይ ደግሞ ግድግዳ እያቆመ ከሚያስቸግርበት ሁኔታ ተላቀን
ኢቨን ፖለቲካ ኃይሎች የህዝቡን ፍላጎት መሸከም እንዲችሉ ለማድረግ አሁን ባለው በተወጣጠረ ሁኔታ ውስጥ ምንድን ነው መደረግ ያለበት? በተለይ አሁን እዛ አካባቢ ምንድን ነው ሊደረግ የሚችለው? ያለው የህዝብ ለህዝብ ግንኙነት ምንድን ነው የሚመስለው? የትግራይና የአፋር ህዝብ በህዝብ ደረጃ ምንም አይነት ችግር የለም። ነገር ግን በህዝብ መካከል ችግር እንዲፈጠር የሚሰሩ አካላቶች አሉ። ያ ደግሞ ሁላችንም የምናውቀው የዚህ የሳይበር እንትኖቹ በጣም ከባድ ነው። ጥላቻ ለመፍጠር የሚጥሩ አካላቶች አሉ። ዛሬ አንድ እዚህ አንድ አጽም ተገኝቷል በአፋር ላይ ልክ 3.8 ሚሊየን የሚሆን እንትና የኢትዮጵያ ቴሌቪዥን ላይ እንትን ያለ አንድ የትግራይ ስም ያለው ወጥቶ አፋምቦ ላይ እኮ መፈጠር ዛሬም ቢሞት የሚሊየን ይመስላል የሚሊየን ዓመት አጽም ይመስላል ብሎ የሆነ አፋርን የማጥላላት ነገር የጻፈ አይቻለሁኝ። እኔ እዛ ላይ መልስም ሰጥቼው የተወሰነ ነገር እንትን አለ። እንዲህ አይነት አካላቶች ናቸው እንጂ ህዝብንና ከህዝብን ለማቃረን የሚፈልጉ አካላቶች በህዝብ ደረጃ እኔ ችግር የለም። ከአሁን በፊትም ስንል የነበረው ነገር አለ። እኔ የትግራይ ህዝብ በመቀሌ ላይ እኔ የተማርኩት ዲፕሎማያን ያስኩት እዛ መቀሌ ላይ ነው እና የመቀሌን የትግራይን ህዝብ አውቀዋለሁ። በባዶ እግሩ የሚሄድ አለ፣ በችግር ተቆራምዶ የሚሄድ አለ። ዛሬ ቲፒኤልኤፍ ሲጠቀም የትግራይ ህዝብ ተጠቀመ ብሎ ማሰብ እኔ ማንም ጋር ልከራከር እችላለሁ። ምክንያቱም የዚህ የኤርትራና የኢትዮጵያ ጦርነት ጊዜ ሌላዎቹ አካባቢዎች በፍላጎት ሲዘምቱ እነሱ በግዴታ የሚዘምቱበት ነበር። እኔ ጋር የሚማሩ ተማሪዎች ትግራይ በመሆናቸው ሸሽተው አዲስ አበባ ይሄዱ አውቃለሁ። እንዲዘምቱ በግዴታ ተደርጎባቸው ማለት ነው። እና መቀሌ ላይ እኔ በ19 ስንት ነበረ በኢትዮጵያ አቆጣጠር በፈረንጁ 98 ነው የጨረስኩት። 96 ገብቼ ወደ 98 ነው የጨረስኩት በፈረንጆች። እና ወይን የሚባል ጋዜጣ በስተቀር ኢቭን የፍቅር ጋዜጣ ገብተህ የማታነብበት ክልል ነው። ስታዩ ያንን ያለበት ተጽዕኖ ከባድ ነው፣ ከሌላው አካባቢ በበለጠ። እነሱ በፍርሃት ተቆፍድደው ነው የሚኖሩት። ምናልባት ሰላማዊ ሰልፍ ለመውጣት የማይችሉበት ሁኔታ አለ። እንዲህ አይነት ነገሮች አሉ። በእርግጥ ለምን ያን ፔኔትሬት አድርገው መውጣት አልቻሉም፣ ሌላም ሌላም ነገር እንትን ማለት ይችላል። ግን በዚህ በኩል አይመጣብህ ብሎ እያስፈራራ እኔ ከሌለሁ አንተ የለህም እያለ ብዙ ነገር የሰራው ነገር አለ እና ከህዝብ ጋር አይደለም ችግሩ ያለው። እነዚህ አመራሮች ኢቭን እኮ አንድ ጊዜ በጀርመን ሬዲዮ ጣቢያ ኮረፕሽን ሰፈር የሚባል ሰፈር አለ። የኔ አባቱ ልጃቸው ታጋይ ሆኖ ሞቶ ዛሬ የኔ ልጅ የተሰዋበትን አላማ አይደለም ተመልከቷቸው፣ እነሱ የሰሩትን ቤት። የኔ ልጅ ግን የተሰዋለት አላማ ይሄውና እኔ ምበላ እንኳን የለኝም ብለው የተናገሩ የትግራይ ሽማግሌዎች አሉ። ስለዚህ ህዝብንና ፓርቲን መለየት መቻል አለብን። እኔ ህዝብ እንደ ህዝብ ምንም አይነት ዛሬ ትላለህ አሜሪክ ነበር አማራ ተጠቀመ ዛሬ አብይናለና ኦሮሞ ተጠቀመ ብለን እንድናስብ መሆን የለበትም። ቤተሰቡን እንኳን ሊጠቅም ከቻለ ጥሩ ነው ያለው መንግስት የምትለው ምናልባት ቤተሰቡን ነው ሊጠቅም የሚችለው እንጂ ከዛ ውጪ ኦሮሞ ለየት ያለ ዛሬ አብይ ስላለ ያገኛል ብትለኝ ማንንም ልቀበለው አልችልም። ሌላም ደግሞ ትናንትና ትግራይ ነበር እንደ ህዝብ ነው የማወራው፣ ግሩፕ አይደለም። ግሩፖች የተወሰኑ ግሩፖች ነበሩ እና አባይ ጸሐዬን የመሳሰሉ በዛ በቲፒኤልኤፍ ውስጥ የተሳሰሩ ግሩፖች ተጠቅመው ይሆናል። ስለዚህ ህዝብና ፓርቲውን መለየት መቻል አለብን። በማንኛውም አይነት መልኩ ወላ አዴፓን በለው ኦዴፓን በለው ቲፒኤልኤፍን በለው ህዝብን ከህዝብ ጋር እና የፓርቲ ጋር እያያያዝን መናቆር ምንም ዋጋ የለውም። ምክንያቱም አንኮበር እኮ ከዚህ በላይ ትሆን ነበር። ዛሬ ምኒልክ ለየት ያለ ጥቅም ሰጥቷት ቢሆን እሱ የተወለደበትን ከተማ ብታይ ምናልባት ምንም አይደለችም። ሌላም ሌላም ጭምር ማንሳት እንችላለን። መቀሌ ላይ የተወሰኑ ህንፃዎች የምታየው የሀብታሞች ህንፃ ሊሆን ይችላል፣ ግን ስንትና ስንቱ በሚሊዮን የሚቆጠረውን ህዝብ ነው አንተ ማየት የምትችለው። አንድ አሁን የአንድ ሀገር እድገት ስትለካ ሁሉን ህዝብ እንጂ 10%ቱን ተጠቃሚውን አይተህ ሁሉንም ህዝብ በዛ ውስጥ ኢንክሉድ የምታደርግበት ሁኔታ አይኖርምና ያ ጥንቃቄ ያስፈልገዋል። አብሮም የሚኖር ህዝብ ነው። የአፋርና የትግራይ ህዝብ እንደ ህዝብ አብሮ ይኖራል። ነገር ግን ነገ እነሱም ይሄን ነገር ነፃ ሆነው ብናናግራቸው የተሻለ ነው የሚሆነው። ዛሬ ባለው ሁኔታ ብትናገር የምትታሰርበት ወዲ ሻምበል የሚል እዚህ የሚጽፍ ሰው አይቻለሁኝ ከነሱና ሁልጊዜ ነፃነታቸውን ለሚጠይቁ ወጣቶች ሲደበደቡ እናያለን። ዛሬ አትሊስት እኛ ከድብደባ እኮ ወጥተናል። እነሱ ግን እስካሁን ድረስ አልወጡም። በዛው በልዩ ኃይል ብዛት የያዙበት ሁኔታ እንዲህ አይነት ነገር ስናይ ህዝብን አብረን መፈረጅ ትክክል አይደለም ብዬ ነው የማስቀምጠው።
አመሰግናለሁ። እንትናል ምን አሁን ቅድም ስታወራ የአፋር ክልል በልማት ኋላ ቀር አካባቢ ነው ብለሃል እና ኋላ ቀር ክልል ተብሎ ከሚታወቁት አንዱ ነው። እኔ እሱ ነገር እስከ መቼ ነው መሆን የሚችለው? አንተ እንደ አፋር ተወላጅ ምን አይነት ኢትዮጵያ ነው የምታስበው? አፋርን እኔ አሄጃ አላውቅም፣ ግን እዛ አካባቢ የሚወራው ነገር ሁሉ በስፋት ነው እንደ አንድ ትልቅ ክልል ተጽዕኖ ክልል በህዝብ ብዛት መሆን አለበት ወይ? ሀብት አለ እዛ። እኔ ሳቅ ለቱሪዝም ከአፋር የሚበልጥ ስለመኖሩ አላውቅም። እና ማዕድናት ያሉበት አካባቢ ሆኖ ዛሬም አናሳ ክልል ይባላል ከሚባሉት አንዱ ነው። ምንድን ነው የምታይህ አንተ አሁን አፋር በኢትዮጵያ ምድር ላይ የቱ ቦታ ጥያቄ ገብቶ እንደሆነ አላውቅም። ምን አይነት ኢትዮጵያ ነው የምትስለው አንተ? አፋርን እንዴት ትሪት ሊያደርግ የሚችል ኢትዮጵያ ነው የምትስለው? እና የአንተ ኢትዮጵያን እስቲ አእምሮ ውስጥ ያለችን ትክክለኛ ኢትዮጵያ እስቲ ንገረን። ትልቁ ጥያቄ እሱ ነው። እንዳው ይሄን ነገር የማየው በሰፊ ደረጃ ነው። በኢኮኖሚ ደረጃ ብቻ ሳይሆን በፖለቲካም ደረጃ ካየ ነው እነዚህ አራት አምስት ክልሎች የሚባሉት ጋምቤላ፣ ቤንሻንጉል፣ ሱማሌ፣ አፋር፣ ሀረሪ እነዚህ አጋር ክልሎች ነው የሚባሉት። ኢቭን በኢትዮጵያ ላይ የመወሰን መብት የሌላቸው ክልሎች ብዬ ነው የማስቀምጣቸው። እኔ አጋር የሚለው እንዳው ዝም ብሎ ለማሽሞንሞን ካልሆነ በስተቀር ዛሬ ጠቅላይ ሚኒስትሬን መምረጥ የማልችል፣ ጠቅላይ ሚኒስትሬን ማውረድ የማልችል፣ ጠቅላይ ሚኒስትሬን ማዘዝ የማልችል ክልል ነኝ እኔ መጥቼ። ምክንያቱም በኢህአዴግ ውስጥ አራቱ ክልሎች ናቸው በኢትዮጵያ ውስጥ ሊወስኑ የሚችሉት። እኔ ግን እንደ አፋር መወስን አይደለሁም። ሁለተኛ ነገ ጠቅላይ ሚኒስትር የመሆንም ይኖ ምኞቱም አይኖረኝም። ምክንያቱም ኢትዮጵያ ውስጥ ሆነ እንደ ሁለተኛ ዜጋ የምትታይበት ሁኔታ ነው ያለው። ይሄ አጋር ክልሎች ብለው ወያኔዎች ያስቀመጡት ለራሳቸው ሲሉ ነው እንትን የሚሉት እና በማነስና ባለማነስ ሳይሆን በብቃት መሆን መቻል አለበት። ስለዚህ አንዱ በፖለቲካ ደረጃ ይሄ አጋር የሚባለው እንትን ቀርቶ ሁሉም ኢትዮጵያዊ እኩል የራሱን መሪ የሚመርጥበት፣ የራሱን መሪ የሚቃወምበት፣ የራሱን የፖለቲካ እንትን በፌዴራል ደረጃ የሚያሳይበትን አቋሙን የሚለካበት መሆን መቻል አለበት ነው የምለው። ይሄ በእንትን ደረጃ በፖለቲካ ደረጃ። በኢኮኖሚ ደረጃ ደግሞ አሁን እንዳልከው ምናልባት 2 ሚሊዮን ከምናምን ነን እነሱ እንዳስቀመጡት፣ እኛ እስከ 3 ሚሊዮን አካባቢ እንጠጋለን። ምክንያቱም ያልተቆጠሩ አካባቢዎች አሉ እንላለን። ኢቭን ያ 2 ሚሊየንም ቢሆን 2 ሚሊየን 100 ሺህ 200 ሺህ ነው እነሱ የሚሉትና ያ ህብረተሰብ ዛሬ ሚሊዮነር የሚሆን የሚችልበት ሀብት ነው ያለው፣ አንጡራ ሀብት። አፋር ላይ የልማት ብትመለከት እኔ አገር ቤት እያለውኝ የዛሬ 17 18 ዓመት የተደረገ ጥናት የአቢ ብቻ ይዞ አዋሽ ወንዝ እንግዲህ የሚነሳው ከኦሮሚያ ነው፣ የሚሰምጠው አፋር ነው። ሙሉ ኢትዮጵያን ውስጥ ለኢትዮጵያ እንትን ብሎ ኢትዮጵያ ውስጥ የሚቀር ወንዝ ተብሎ ነው እንትን የሚባለው እና በስንት ኪሎ ሜትር ወደ 400 ኪሎ ሜትር የሚጓዝ ነው። 400 ኪሎ ሜትር የሚጓዝበትን ቦታ ብታይ እንኳን አይደለም አፋርን ኢትዮጵያን መመገብ የሚችል ፖቴንሻል ያለው ለም መሬት ነው ያ አካባቢ። ምክንያቱም ዝናብ ሳንጠብቅ አዋሽን ብቻ በመጠቀም ጥሩ ደረጃ የምትደርስበት ሁኔታ አለ። ጨው ኢትዮጵያን ሙሉ የሚያቀርብ የአፋር ክልል ነው። የአፍዴራ ጨው እንትን ነው፣ የአሞሌ ጨው እዛ ጋር አለ። ሂደህ ፖታሽ ለምሳሌ 574 ሚሊዮን ዶላር ተይዞለት የወረደ አንድ ፕሮጀክት ነው እና ለሁለት ሚሊዮን ህዝብ እንዳው ያለውን ሀብት ብታከፋፍለው ሚሊዮነር ሆኖ መጨር ትንሿ ኩዌት እንኳን ማለት ትችላለህ። እንደገና ኮተን የሚመረትበት ከኢትዮጵያ ውስጥ እኛና ሁመራ አካባቢ ጋምቤላ ነው የሚመረተው የዚህ የጥጥ እርሻ ልማት እና በኢትዮጵያ ደረጃ በመንግስት ደረጃ ተይዞ የነበሩ ትልቅ የእርሻ ቦታዎች ያሉበት ሁኔታ ነው ያለው እና ይሄንን ስታይ ነው የልማት ተጠቃሚ አልሆነም። የተወሰኑ አካላቶች እኛ መንግስትን አሁን የምንለው ምንድን ነው፣ ምናልባት በስልጣን ላይ ያሉ አካላቶች ሚሊዮነርስ ናቸው። ዛሬ የፈለጉትን ሊያደርጉ ይችላሉ። በሚሊዮን የሚቆጠር ብር የሚገመት አዲስ አበባ ላይ ቤት ይሰራሉ። ሌላ ግን የአፋር ህዝብ ሁሌ ኋላ ቀር እየተባለ እስከ መቼ ነው ሊኖር የሚችለው? ይሄንን ህዝብን ተጠቃሚ ያደረገ የልማት አውታሮችን መገንባት ካልተቻለ፣ ለምሳሌ የዚህ የኢንዱስትሪ ፓርክ ተብሎ ሰመራ ላይ እንትን የተባለ
አንድም አይነት እንቅስቃሴ ያልተደረገበት ለምሳሌ የጨው ፋብሪካዎችን ማስራት ይችላል። ከጨው የሚገኙ የኬሚካል ፋብሪካዎችን መስራት የሚቻልበት ሁኔታ አለ። ጂኦተርማል ኢነርጂ ያለበት እንኳን አይደለም ኢትዮጵያን ምስራቅ አፍሪካን መጠቀም የሚችል የዚህ የቮልካኖ እንትን ስለሆነ ጂኦተርማል ኢነርጂ ያለበት ነው። ሶላር ሲስተምን እንጠቀም ይችል 24 ሰዓት አመት ሙሉ ፀሐይ ያለበት አካባቢ ነው። ብዙ ብዙ ነገሮችን ማውራት እንችላለን። የወርቅ ክምችት በኮልነባ አሁን የቲፒኤልኤፎች ግርግር ሲፈጥሩበት የነበረው የኮልነባ ወረዳ ላይ የወርቅ ክምችት ያለበት ሁኔታ ነው ያለው። ይሄንን ስታይ ሁሌ ኋላ ቀር እየተባልን በኢትዮጵያ ውስጥ መወሰን የማንችልበት በኢኮኖሚ ተጠቃሚ መሆን የማንችልበት የሌላዎቹ አካላቶች ኪስ የሚደልብበት ግን የአፋር ሕዝብ ከጊዜ ወደ ጊዜ እየተራቆጠና ወደ ድህነት አረንቋ ውስጥ እየገባ ባለበት ሁኔታ ምን አይነት እድገት ሊፈጠር እንደሚችል ግራ ያገባናል። ያ ደግሞ በመንግስት ደረጃ አርብቶ አደሩን ያማከለ የሆነ የልማት ስትራቴጂ መውጣት መቻል አለበት። ይሄ አርብቶ አደር እንዴት ነው? ምክንያቱም በኢትዮጵያ ውስጥ አንዱ አድጎ አንዱ ኋላ ቀር ከሆነ እየተጓተትን ነው የምንኖረው። እኛስ ኢትዮጵያዊ ነን ብለን ራሳችንን እንትን እንዴት ነው የምታመጣው? ምክንያቱም ለአንተ የልማት ሂደት የሚያመጣ ኢንክሉሲቭ የሆነ እንትን ቅድ ካልወጣልህ በስተቀር ሁልጊዜ ኋላ ቀር እየተባለ መኖር በጣም ከባድ ነው። ስለዚህ ይሄንን ከግምት ውስጥ ያስገባ ስትራቴጂ መውጣት አለበት ብዬ ነው የማምነው። በቋንቋ በብሔር በኢኮኖሚ የምትስላትን ኢትዮጵያ ብዬ ነበረ። ከዚህ ጋር አያይዜ ኦፍኮርስ መልሰሃል። አንድነቷንም ልዩነቷንም እንዴት አድርገ ነው የምታየዋል? በጣም ብዙ ቋንቋ ነው ያለን፣ በጣም ብዙ ባህል ነው ያለን። ግፊያዎችን ትሰማለ፣ የቋንቋዎች ግፊያ ትሰማለ፣ የባህል ሽሚያም ግፊያም ትሰማለ። እንደ ጋዝ እንዴት ነው ለራስን ማግኘት የምትፈልገው? ምን አይነት ኢትዮጵያ ነው የምታየው የምለውን በአጭሩ ብትነግረኝ። እኔ ብዙ ጊዜ የሚያጋጨን ነገር ምን አለ መሰለህ፣ አንተ እኔን ሁን ማለት በጣም አይቻልም። ሁላችንም ተከባብረን ባህላችንን፣ ቋንቋችንን፣ ቴሪቶሪያችንን ይዘን በጋራ መኖር መቻል አለብን ነው እኔ ትልቁ ነገር እንትን የምለው። አንተ ልሁን ብትል አማራ ልትሆን አትችልም፣ ልሁን ብትል ኦሮሞ ልትሆን አትችልም፣ ልሁን ብትል ትግሬ ልትሆን አትችልም። እኔ አፋር ነኝ፣ ግን ኢትዮጵያዊነቴና አፋርነቴ አይጋጭብኝም ለእኔ። ነገር ግን እኔን ያገለለች ኢትዮጵያ ልትኖር አይገባም። ምክንያቱም አንተ 2 ሚሊዮን ነህ አናሳ ነህ ተብለህ ስትገፋ ማን ነው? እኔ ብዙ ጊዜ ላለሁኝ አንዳንዴ መለስ ዜናዊ የኢትዮጵያ ባንዲራ ጨርቅናት ምናምን ባለበት ሰዓት ሱልጣን አሊ ሚራህ ነበሩ ነብሳቸውን ይማራቸውና፣ እንደውም ይሄ አቦይ ስብሐት አንድ ጊዜ እሳቸው ከሞቱ በኋላ እዛ የምስክርነት ቃል ሲሰጥ ሰማሁት። በኋላ መጀመሪያ ብዙ ነገር ብሏል አቦይ ስብሐት እንደ እብድ፣ እንደውም አፋርን ኢትዮጵያዊነቱን ያስተማርነው እኛንን ሁሉ ምናምን ብሏል። እና ምንድን ነበር ያሉት በኋላ እንትን ሲል ያን እንዳው ቪዲዮ ቢኖረኝ ጥሩ ነበር አንዳንዴ ላለውኝ። እና ሱልጣን አሊ ሚራህ ከደርግ ጋር ተጣልተው እንትን ሄዱ ሳውዲን የሸሹትና እዛ ያሉ የቲፒኤልኤፍ ታጋዮች መጡ። ስዩም መስፍን እሱ አቦይ ስብሐት ነው። እሳቸው ሳውዲ ላይ ብዙ ተቀባይነት ስለነበራቸው ገንዘብና ምናምን ኤልኤፍ አፋር ሊብሬሽን ፍሮንት የሚል ደግሞ ጠንካራ የሆነ ኃይል ስለነበራቸው ያንን ለመጠቀም ፈለጉና መጡና፣ እናንተ ልጆች ኢትዮጵያን እንገንጥል፣ ትግራይን እንገንጥል የሚሉትን ተውና ለኢትዮጵያ ሕዝብ ነጻ እናውጣ በላችሁ በሉ አሉን አሉ። እና እኔ ተናደን ጥለናቸው ሄድን። በኋላ ታየን አሉ እሳቸው ያሉት ነገር። ምክንያቱም ኢትዮጵያ ትግራይ ብቻ ነጻ ወጥታ ሌላው ኢትዮጵያ ነጻ ሳይወጣ እናንተ ሰላም የምትኖሩበት ሁኔታ የለም ነው እሳቸው ያሳዩት። እና በሌላ ጊዜም በዛ በኢትዮጵያዊነት ባንዲራ ስር እንኳን እኛ ገመሎቻችን የኢትዮጵያን ባንዲራ ያውቁታል እና ብሎ ለመለስ የመለሱበት ሁኔታ አስታውሳለሁ። ሌሎቹ አሁን አማራን በለው ሌላውን በለው እኔ ለኢትዮጵያ ባንዲራ ሲሉ የነበሩት አንገታቸውን አቀርቅረው ለመለስ መልስ መስጠት ሲያቅታቸው ሱልጣን አሊ ሚራህ በልበ ሙሉነትና በእንትነት እኔ የኢትዮጵያን ባንዲራ እንኳን እኛ አይደለም ግመሎቻችን ያውቁታል ብለው የመለሱበት ሁኔታ አስታውሳለሁ። እና ትልቁ ነገር ምንድን ነው? እኔን ያገለለች ኢትዮጵያ ኢትዮጵያ ሊሆን አትችልም። ሁሉም በሰላም በደስታ በፍቅር ሊኖር የሚችለው እኔ ያንተን ባህል አክብሬ አንተ የኔን ባህል አክብረ ተከባብረን እኩል ተያይተን መኖር ስንችል ብቻ ነው።
እንዳልኩ ምንድን ነው ይሄ ብዛትና አናሳ የሚባል ነገር አይደለም የሚወስነው። ቅድም እንዳልኩ አንድ ሽፍታም አገር መረበሽ ይችላል። ለመረበሽ ቀላል ነው ሁሉ ነገር። ነገር ግን አንተ መጀመሪያውኑ ኢትዮጵያ የምትባለውን አገር ስትስል አመራር ሆነ ስትመጣ ጋምቤላን ሳታቅ አፋርን ሳታቅ ደቡብ ህዝቦች ያሉትን በጣም ወላ በመቶ ሺህ የሚቆጠር ፖፑሌሽን ያላቸውን ሰዎች ሳታቅ እነሱን ያላየች ኢትዮጵያ መሰረታለሁ ብሎ የሚያስብ አካል ካለ ይሄ እብድ ነው። የኢትዮጵያን ተጨባጭ ሁኔታ ማያቅ ነው። ስለዚህ እነዚህን ኢንክሉድ ያደረገች ባህላቸውን፣ ቋንቋቸውን፣ አመለካከታቸውን ያቀፈች ኢትዮጵያ ነው ማየትም የምመኘው ሊሆንም የሚገባው። ያ ካልሆነ ግን አንዱ አንዱ መናቅ ትንሽም ብትሆን ይላሉ አፋሮች፣ ሰገራ ትሸታለች ይላሉ። እና ያንን በደንብ ያማከለ መሆን አለበት ነው የምለው። ያ እኔ አንዳንዴ በጣም የሚገርመኝ የኢትዮጵያ ፖለቲካ የውስን ብሔረሰቦች የሚያስመስል ናሬሽን ነው በብዛት ኢትዮጵያ ውስጥ የሚተረከው። አሁን አፋርን ኢትዮጵያነት ለማስተማር የሚዳዳ ሰው ቅድም እንዳልከው አፋር ለኢትዮጵያ ጎሮሮ ነች ነው። ስለዚህ ማነቅ ትችላለች ማለት ነው። አፋር አካባቢ የኢትዮጵያን ህልውና ማስቀረት ዛሬ ኢትዮጵያን ቀጥ ማድረግ ይችላል። አፋር ይችላል በደንብ። እንደዚህም እየተገፋ አናሳም እየተባለ በሀገር ፖለቲካ ምንም ሳይጫወት ግን ኢትዮጵያዊነትን ለድርድር ሳያቀርብ የኖረ ክልል ነው። እና እንደዚህ አይነት ነገሮች ክብር ሙገሳ እንጂ የሚገባው ንቀት አይገባውም። እኔ አንዳንድ ርቴት የሚያደርገኝ ኢትዮጵያዊነት ይሄ ነው። ኢትዮጵያዊነት በብዛት መሆን የለበትም። ኢትዮጵያዊነት በመሀል ሀገርነት መሆን የለበትም። በኮንትሪቢሽን ከተመጣ ከአፋር ጋር የሚወዳደር ማን እንዳለ አላውቅም። የለ እና ከመሀል ከመንግስት ከመሀል አስተዳደር ጥቅም ሳያገኝ እስከዛሬ እየተጎዳ ግን አገርን የጠበቀን ማህበረሰብ እስከዛሬ አጋር አድርጎ ማቆየት ራሱ ነውረኛ ተግባር ነው ነው። ይሄን ካልኩኝ ወደ መጨረሻ እየሄድኩ ነው። የመጨረሻ ጥያቄ አሁን ከደቡብ ነው የመጣሁት። ደቡብ ላይ ላለፉት 27 ዓመታት የነበረው አደረጃጀት እንደምታውቀው ነው። ሌላ ሁሉ በብሔር በራሱ ብሔር በቋንቋ ነው የሚተዳደረው። ደቡብ ጋር ሲመጣ በአቅጣጫ ነው የሆን ነው እና ለምደነዋልም እኔ በኩሌ ወድጀዋለሁ። የወደድኩበትን ምክንያት ልንገርና ያንተን አሁን ያለበት ሁኔታና ያንተን እይታ አጋርተን እንጨርሳለን። የወደድኩበት ምክንያት 56 ብሔሮች ነን። ያልተካተቱ ወደ 8 አሉ ተብሎ ይታሰባል። ሪኮግናይዝ ያልተደረጉ የራሳቸው ቋንቋ ያላቸው ባህል ያላቸው 56ታችንም ራሳችንን በራሳችን እናስተዳድራለን። ሀዲያ ሀዲያውን ያስተዳድራል በቋንቋው ነው፣ ባህሉን ያበለጽጋል። በክልል ደረጃ ግን ደቡብ በሚል ውስጥ እንጠቃለላል። እኔ የክልል ዋና ኦዲተር መስሪያ ቤት ሰራተኛ ነበርኩ። ማገኘው ሰው ከሁሉም ብሔር ነው። በጣም ቤስት ማይንዶችን እናገኝ ነበር። ቋንቋዎች ሳይጨፈለቁ፣ ባህሎች ሳይጨፈለቁ እንደ ክልል ግን ሰፊ ክልል ነበረችን። ምንም እንኳን ደህዴን ሙትቻ ድርጅት ሆኖ መጫወት የሚገባንን ነገር ባንጫወትም በጣም የሚያምር ህብረ ቀለም ነበረን። በጣም የሚያምር ተግባቦት ነበረን። እያንዳንዱን ዞን የመሄድ እድሉ ነበረኝ፣ የማየት እድሉ ነበረኝ፣ የሚያምር ባህሉ ላይ መቅመስ እድሉ ነበረኝ ማለት ነው። አሁን ያለበት ሁኔታ መንታ መንገድ ላይ ነው ያለው። የስዳማ ህዝብ የክልልነት ጥያቄን ረጅም ጊዜ ያቀነቀነ ነበረ ነው። አሁን ቀነ ቀጠሮ ተሰጥቶት እየጠበቀ ነው ያለው። ሌሎችም ተመሳሳይ የክልልነት ጥያቄ ያነሱ አሉ። አይደለም በአንድ ወንን መቀጠል አለብን የሚል አለ እና ድርጅቱም ብዙ አዳዲስ ውሳኔዎችን እንደሚሰጥ ይጠበቃል። አሁን የሚሰማው የሚጻፈውን ነገር ስታይ በጣም ኃይለኛ ለውጥ ውስጥ እንዳለ ያስታውቃል። አንተ ከአንተ ኢትዮጵያ አንጻር አስተያየት ስጥ ብትባል ለደቡብ ክልል ተወላጆች ለደሄደንም ጭምር የተኛውን አቅጣጫ ቢከተሉ ነው የሚሻል መስልህ? በጣም ይሄንን ይሄ በጣም የሚያስጨንቀኝ የሚያሳስበኝ ነው። አቅጣጫችን መበተኑም ያሳስበኛል። አንድ ላይ መቆየትስ ይቻላል የሚለው ነገር ያሳስበኛል። ከስሜት ተወጥቶ በቃ ይሄን አንተ እንደ አንድ ኢትዮጵያዊ ደቡብ ክልል አሁን ያለበትን ችግር በምን መልኩ ቢፈታ ነው የሚሻል የሚመስልህ እይታ? በጣም ጥሩ ነው። እኔ እንዳልከው ነው ደቡብ ህዝቦችን የማየው ምን መሰለህ እንደ ኢትዮጵያ ነው። እንደውም ኢትዮጵያ ትክክለኛ የሚታየኛ ነው
ኢትዮጵያ የምትባለው ሀገር በሰላም እንግዲህ በአንድ ክልል ውስጥ የተለያዩ 80 አካባቢ ኦር 70 ምናምን አካባቢ ቋንቋዎች በጋራ የሚኖሩባት ክልል ነች። እኔ እንደኔ የማስበው ደቡብ ህዝቦች ክልል እንዳለ ቢቆይ ነው የምመርጠው። ምክንያቱም አንዳንድ ሰዎች ከእንትን አንጻር ከስሜት አንጻር ተነስቶ የተለያዩ ነገር አለ። ምናልባት ክልል ሁነህ የምታገኘው ጥቅም አጓግቷቸው ይሁን ስሙ ይሁን ምን ይሁን አላውቅም፣ ግን መብት ከተከበረልህና ሲዳማው በሲዳማነቱ የፈለገውን ማድረግ የሚችል፣ ሀዲያው በሀዲያነቱ የሚፈልገውን የሚያደርግ የሚችል፣ እንዲሁም ደግሞ ሌላውም ጉራጌውም የተለያዩ ብሔረሰቦች እዛ ያሉት እንትኖች ቋንቋው ተከብሮለት ተከባብሮ መኖር እየተቻለ መለያየቱ ለምንድን ነው የሚያስፈልገው? አትሊስት ሌላ ጥያቄዎች፣ ሌላ ኦፕሽን የለም ወይ ብዬ ነው የማስቀምጠው። ኦፕሽን ስል ምንድን ነው? ምናልባት የበጀት ጥያቄ ከሆነ በጀት ጥያቄ እንደ ክልል ቢታይላቸው ይቻላል። ቋንቋቸውን የማስተማር እንትን ማንም የሚከለክላቸው አለ አይመስለኝም። አሁን እንዳልከው ባህሉን የማስተዋወቅ ደረጃ ማንም የሚከለክላቸው አለ አይመስለኝም። እኔ ለብቻ ልኑር ለምን ያስፈልጋል? በጋራ መኖር እየተቻለ ብቻ መኖር፣ በአፋር የሚባለው ነገር አለ፣ ብቻዋን የምትሄድ ፍየል ነው ቀበሮ የሚበላት የሚባልም አባባል አለ። በአንድ በኩል ስናይ እንዳው ራስን ችለህ ሀገር ስለሆንክ ብቻ መፍትሄ ነው ወይ ብለህ አሁን ደቡብ ሱዳንን እየው። ከተገነጠልን በኋላ ሰላም እንኖራለን ሲሉ የነበሩ ሰዎች እርስ በራሳቸው እንደገና ይኸውና እስካሁን ድረስ ችግር እንደተፈጠረ ሰዎች እየሞቱ ያለበት ሁኔታ ነው ያለውና መገንጠሉ እኔ የሆነ መገንጠል ስል እንደው መገንጠልም ባይሆን ከዛ መለየቱ እንደ መፍትሄ አድርጎ የሚታይበት ነገር ለእኔ አይታየኝም። በጋራ የሚኖርበት ሌላ ጥያቄዎች ካሉ አብረው እንትኖች ኦፕሽን የሚፈለጉበት ሁኔታ ቢኖር የተሻለ ነው እና ትክክለኛ ኢትዮጵያዊነትን እኔ እንዳውም ደቡብ ክልል ላይ ነው የማየው ነው የምለው። አመሰግናለሁ በጣም። በእኔ በኩል ያለኝን ጥያቄዎች ጨርሻለሁ። የምትለው ነገር ካለ በልና እንግዲህ። እኔም በጣም አመሰግናለሁ እስካሁን ድረስ ያው ጊዜህን ፈጅተ በአፋር ጉዳይ ላይ ያለውን ሁኔታ ለማወቅም ብቻ ሳይሆን ሌሎች ኢትዮጵያውያን ወገኖቻችን እንዲያውቁት በማድረግህ እኔም በራሴና በድርጅቱ ስም አመሰግናለሁ። ሌላም ኢትዮጵያኖች በእንደዚህ በመወያየት ነው መፍትሄ ሊመጣ የሚችለው እንጂ ሁሌ በመቃቃር በመጎሻሸም፣ ይህ ስሜታዊ ከሆነ ፖለቲካ ራሳችንን ነፃ አድርገን በጋራ የምኖርበት ሁኔታ ሊፈጠር ይገባል የሚል መልእክት ነው። ቅድም ብዙም ብየዋለው እነ የመንን እነ ሲሪያን እነ ምናን ያየ እንትን በእንደዚያን ነገር አይጫወትም። ይህንን በእጃችን ያለችውን ሰላም ከእጃችን ከወጣች በኋላ አፋር የሚሉ ምን ይላሉ? እያዩ ከእጃቸው ያመልጥና በኋላ ፈልገው ያገኙትም የሚባል አባባል አለና እንደዛ እንዳይሆንብን ጥንቃቄ በማድረግ ያሉ ችግሮች ካሉ በውይይትና በመመካከር ልንፈታ ይገባል ነው የምለው። አመሰግናለሁ። እኔም አመሰግናለሁ ከጠባብ ጊዜ ነው የሰጠኸኝ፣ ደግሞም ያለህን ልምድ በጣም በሳል ሀሳቦችን ነው በሀገር ፖለቲካም በደቡብም በተለይ ደግሞ ስለ አፋር አይ ቲንክ እኔ ብዙ ነገር ተረድቻለሁ፣ ብዙ ነገር ተምሬያለሁ። ወደፊት ደግሞ ብዙ ጥያቄዎች ሲኖሩ ይህን የሚሰሙ ሰዎችም የሚጽፉትን ነገር አይተን እንደገና እናገኛለን ብዬ ተስፋ አደርጋለሁ። ስለሰጠን ነገር በጣም አመሰግናለሁ። እግዜር ይስጥልኝ አቶ። እኔም በጣም አመሰግናለሁ። ታንክ ዩ። መልካም ጊዜ። ኦኬ፣ መልካም ጊዜ። ተመልካቾቻችን በዚህ ጨርሰናል። ሀሳባችሁን በኮመንት ግለጹ። ሼር፣ ላይክ፣ ታግ ማድረግ እንዳትረሱ። ውይይቶች ከዚህ በኋላ ይኖራሉ። መሀል ሜዳ እንደተባባልነው መሀል ሜዳ ነው። መሀል ሜዳ የሁሉም መሀል ሜዳ ነው። ዛሬ የተወሰነ አይ ቲንክ ትልቅ ክልል ነው፣ ሰፊ ክልል ነው፣ ብዙ ታሪክ ያለው ክልል ነው እና በተወሰነ መልኩ አይተናል። ኢትዮጵያ ማለት እንግዲህ አፋርንም ጨምሮ ነው። ኢትዮጵያ አፋርንም ያካተተ ነው። ኢትዮጵያ ሶማሊያን፣ ሀዲያን፣ ከምባታን ያካተተ ነው። ኢትዮጵያ የአማራ ብቻ፣ የኦሮሞ ብቻ፣ የትግሬ ብቻ አይደለም። ኢትዮጵያ የሁላችንም። ስለዚህ ብሔሮች፣ ብሔረሰቦች፣ ቋንቋዎች ሁሉ ይከበሩ። ሁላችንም እኩል ነን። ሁላችንም የምታስተናግድ አገር ትኖረን። መሀል ሜዳ የውይይት ሜዳ ነው። ሀሳቦች ማንም ሀሳቡን የመሰለውን ሀሳብ የሚያንጸባርቅበት ነው። ሌሎችን በማክበር ሌሎችን በማድነቅ ውይይት የምናደርግበት ነው። ሀሳባችሁን ግለጹ። መልካም ጊዜ። አመሰግናለሁ።